ሰላም የተወደዳችሁ እንደምን አላችሁ? እየተመለከታችሁ ያላችሁ እዚህ ገስ ላይ ያላችሁን በሙሉ ሰላም ብያለሁ። ከስር ሼር እያደረኩ ስለሆነ ነው። ስለ ቀና ልባችሁ የሚጎን ደግሞ እየቆማችሁ ስላላችሁ ቅዱሳን ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። ከዚህ በላይ መደጋገፍና አብሮነታችንን ማሳየት ይኖርብናል። ዛሬ ጅማሬ ቢሆንም በዚህ ሳምንት ውስጥ ሳምንትን ባልሞላው ጊዜ ውስጥ ይሞላል። ይሄ ገንዘብ ትንሽ ነው። እግዚአብሔር ይረዳናል። ቴንክ ዩ ሴ ቤትን ከፍተ እያዘጋጀ ስለሆነ አኪ የማይቻለው ቪዲዮ ሰርቶ እግዚአብሔር ይባርካችሁ። እኔም ሰርቻለሁ። እንግዲህ እንረባረባለን በኢየሱስ መረባረብ ላይ ያንቀኝ እና ጌታ መልካም ያደርጋል። ቴንክ ዩ ተባረኩልኝ። እዚህ ቲክቶክ ላይ በደንብ ያሁን እንኳን እንደዚህ ብዙ ተንቀሳቀሽ ሰላም አላውቅ ሞር ቲክቶኩ ላይ በጣም ብዙ ፎሎወር ያላቸው እና በእንደዚህ አይነት በጎ ተግባርም እጅግ ፊተኛ የሆኑ ወንድሞችን ብትጋብዝልን እና ቢመጡ አብረውን ቢቆሙ ደስ ይለኛል። ይሄ ልዩነታችንን አጥብበን የሀሳብ መቃረኖቻችንን ሁሉ ትተን ከበጎ ተግባር ጎን የምንቆምበት፣ እህታችንን የምናግዝበት፣ እህታችንን የምንታደግበት አጋጣሚ ነው። እዚህ ላይ ምንም አይነት የምንሰራው ዶክትሪን የለም። እዚህ ላይ ምንም የምናንጸባርቀው የየግል ስሜትና አመለካከት የለም። እህታችንን ነው የምናግዘው የምንረዳው። ስለዚህ ሌሎችንም እንደዚህ እየተወደዱ ተጽዕኖ ያላቸው ጠቃሚ ወንድሞችን አቤላ ብትጋብዝልን፣ ሌሎቻቸውም እንደዚሁ ኢንቫይት ብታደርጓቸው ደስ ይለናል። በየመካከሉ አካውንቱን አነባለሁኝ። 1 20 1 20 33 36 99 7 የንግድ ባንክ አካውንት ነው። ሁላችሁም የምትልኩትን አማውንት እዚህ ኮመንት ላይ ብትነግሩን ብንባርካችሁ ደስ ይለናል። እህታችን ዘማሪት የምስራች ስሞን እጅግ በጣም የተወደደች ዘማሪት እንግዲህ ከአቅሟ በላይ የእኛን እገዛ በሚጠይቅ መንገድ ሁኔታ ታማለች። እሷን ለማሳከም አይዞች ለማለት ነው እዚህ የተገኘ ነው። ልንረዳት አይደለም፣ ሁላችንንም ሊረዳን የታመነ እግዚአብሔር አምላካችን አባታችን አለ። እኛ ፍቅራችንን አብሮነታችንን ነው የምናሳየው። ሂዊ ቴንኪው 5000 ብር አስገብቻለሁ ብላለች። እኛ እዚህ አብሮነታችንን፣ እገዛችንን፣ ፍቅራችንን ነው ለእህታችን የምናሳየው። የበለጠው እገዛ መዳን በእግዚአብሔር በአምላካችን እጅ ስለሆነ ያለው የቅዱሳን ብርቱ የሆነ ጥብቅ ጸሎት እንዲደረግ በዚሁ አጋጣሚ ላሳስብ ወዳለሁ። የፈለገ ገንዘብ ቢኖር፣ የፈለገ እውቀት ቢኖር፣ የፈለገ የሕክምና እድል ቢኖር ፈዋሽ እግዚአብሔር ነው። እህታችንን እንዲፈውስ፣ እንዲታደግ፣ ለምስጋና እንደገና በመካከላችን እንዲያቆማት፣ አገልግሎቷ እንዲቀጥል፣ ጤንነቷ እንዲመለስ፣ ሙሉ ጤንነት እግዚአብሔር እንዲያደርግላት እንድንጸልይ አደራ ልል ወዳለሁኝ። ዝርዝር የሆነ የጤና ሪፖርት እዚህ ለማቅረብ አመቺ አይሆንም በብዙ ምክንያት። በአጠቃላይ ግን ከአንጀትና ከጨጓራ ቁስለት ጋር በተያያዘ ሰርጀሪ የሚያስፈልገው እብጠት አለ። ያው ከዚህ በላይ ቅድም አኬ እንዳለው ነው፣ ቸርነት ለማድረግ ዝርዝር የሆነ መረጃ ማቅረብ አይጠበቅብንም። ታማለች፣ በጠና ታማለች። እህታችን ቶሎ መታከም ይኖርባታል። በቃ ከዚህ በላይ ዝርዝር ነገር ስለሰማን እና የተለየ መነካት ስለተነካን አይደለም የሆነ ነገር ማድረግ የምችለው እና ከብዙ ከእግዚአብሔር ከተቀበልነው ቸርነት ትንሽ ቸርነት ለማድረግ እድሉ ኖሮናል። ሁላችንም ትንሽ በጎነት፣ ትንሽ ቅንነት ለማሳየት እና በእግዚአብሔር ፊት ዋጋ ባለው እግዚአብሔር አምላካችን በሚያየው በሚመዘገብ ብልና ዝገት በማይበላው በሰማይ መዝገብ ሆኖ በሚከማች መንገድ ሁላችሁም እጃችሁን ለበጎ ስራ እንድታበረቱ፣ እጆቻችሁን እንድትከፍቱ፣ ቸርነት እንድታደርጉ እጋብዛችኋለሁ፣ አበረታታችኋለሁ። የምትልኩትን ገንዘብ አማውንት ለኢዮሲ ስክሪንሻቱን እንድትልኩለት ይሁን። እዚህ ያስቀመጥነው አካውንት የራሷ የእህታችን የምስራች ስምዖን ነው። 1 20
33 36 99 7 ንግድ ባንክ አካውንት ነው። መዲ አውርተሽ ሆን እንዴ? እድላንች ልስተሽ። ሰላም እንዴ? ሰላም ለሁላችሁ። እንዴት ናችሁ? አኪዬ እዚህ ያላችሁ የሲዬ ደስ ላይ ያላችሁ በሙሉ ሰላም ለእናንተ ይሁን ብያለሁ። ምን አስቤ መሰለኝ ሲዬ 340 ምናምን ሰዎች አለን ብንችል ሁላችንም ቻሌንጅ እንደ ቻሌንጅ አሁን እንድንጀምረው ብዬ ነው። እና እዚህ ውስጥ ያለን 300 ምናምን ሰዎች አንዳንድ ሺህ ብር አሁንም ቢሆን እስከ ነገ ድረስ ትራንስፈር ማድረግ ብንችል እኔ ከዚሁ ከአንድ ሺህ ጀምራለሁ። ገስት ላይ ያለን ሁላችንም ሰዎች ከአንድ ሺህ እንነሳና ከዛ በላይ መስጠት እችላለሁ የምትሉ ሰዎች ካላችሁ ከዛ በላይ አስገቡ። ግን እዚህ ቢያንስ 200 ሰው እንኳን 1000 ማስገባ ቢችል 200 ሺህ ይሆናል በትንሹ ማለት ነው። ልክነኝ አይደለ ሂሳቡ? ልክነኝ መሰለኝ። እና እኔ ለምሳሌ ከ1000 ጀምራለሁ። 1000 መስጠት እችላለሁ የምትሉ ሰዎች ደግሞ ከታች እኔ 1000 ይሰጣለሁ። አይ 1000 ማልችል የምትሉ ሰዎች ደግሞ ከ1000 በታች 500 ብትሰጡም ችግር የለውም። ብቻ ያላችሁን ያቅማችሁን እዚህ ባለው አካውንት ትራንስፈር እያደረጋችሁ ለዮሴ ወይ ለናሂ በውስጥ ላኩላችሁ። ስለዚህ የሆነ ሰው እዚህ ውስጥ ያለ ሰው 1000 ሚል ሰጣለው ያለ ያለውን ሰው ይመዝግብ ወይ ሌላ ሰው ይመዝግብና አሁን ከላይ ለምሳሌ እኔ 1001 ሰምቻለሁ፣ ያሚ 1000 እዚህ ጋር ብላለች፣ 2001 ያለ። ስለዚህ የሆነ ሰው ይቁጠር። እዚህ ውስጥ 9 ሰዎች አለን። 1000 9000 ሆነ ማለት ነው። ከታች ያለ 1200 ሰው 2000 1000 ብሏል። ስለዚህ እንመዝገብና እኔም ቁጭ ብዬ መመዝገብ ልጀምርና ቢያንስ ይጨምራል። 5000 ብር አስገብቷል። ከስራ አይተዋል። 5000 ብር አስገብ ብሏል። ቴንክ ዩ ብሎ ጆሹዋ ቴንክ ዩ። አሁን አየሁ 5000 ብር። ስለዚህ አሁን 1000 እና 1500 ሰጣለው ያሉ ያሉት ሰዎች አሉ። የነሱንም እንመዝገብ። እዚህ ውስጥ ደግሞ ራሳችሁም ደግሞ ገስት ላይ ያላችሁ ምን 1000 የዚህ ነው ያለ ሰጣለሁ የምትሉ ሰዎች ደግሞ እዚሁ ከራሳችን እንጂ ያምር እኔ ለምሳሌ 1000 መስጠት እችላለሁ። ማይካችሁን እየከፈታችሁ መስጠት የምችሉ መስጠት እችላለሁ በሉ እና መመዝገብን ጀምሩ። መስጠት የምችሉ እንደዛ አድርጉ። እኔ ለምሳሌ እንደመነሻ አድርጌ 1000 መስጠት እችላለሁ። አሁን ትራንስፈር አድርጋለሁ። በጣም የሚጠቅም ሀሳብ ነው ይሄ። ቻሌንጅ ቀላል ቻሌንጅ ነው፣ ግን በጣም ያግዛል። በጣም የሚያግዝ ነው። ብዙ ጊዜ ትልልቅ የገንዘብ አማውንቶችን ስንጠብቅ እና ተስፋ ስናደርግ ትንሾቹ ሰብሰብ ብለው አቅም የሚሰጡ የገንዘብ አማውንቶችን ሚስ እናደርጋለን እና በጣም ቆንጆ ቻሌንጅ ነው። ከአንድ ሺህ ብር ጀምሮ 2000፣ 3000፣ 5000፣ 10000 እያላችሁ ከአንድ ሺህ ወደ ታችም ችግር የለም ያስፈልጋል። በእግዚአብሔር ፊት ያላችሁን የምታደርጉትን ነገር ነው የምንፈልገው እና ደግሞ የሚያስፈልገውም። ግን እዚህ ከስር አማውንቱን ብጽፉልን ዮሲ እየተከታተል እናንተን ፎሎ ያደርጋል። የላካችሁበትንም ስክሪንሻት እሱ ይቀበላችኋል ማለት ነው። ስለዚህ አሁን በጣም ብዙ ሰው ይስዬ በጣም ብዙ ሰው አንትን እየጻፈ ነው ከታች የዚህን ያህል ብሮች 250 ምናምን እያየሁኝ ነው። እና ዮሲን ወይ ዮሲን ፎሎ አድርጉት እና እሱ በጣም ነው የምናመሰግንሽ። ተባረኪ እህታችን። ሪች ሪች 2000 ብር አስገብታለች። ቴንኪው። እግዚአብሔር ይባርክሽ ሪች፣ እግዚአብሔር ያክብርሽ። ኤርሚ 5000 ብር አስገብታለች። ጌታ ብዙቶ ይባርክሽ ለማለት ተወዳለው። ሳናመሰግን ካለፍናቸው ሰዎች መካከል ደግሞ ሮዛ ጴጥሮስ 1000 ብር አስገብታለች። እግዚአብሔር ያክብርሽ። ሴና የጌታ 1234 2000 ብር አስገብታለች። እግዚአብሔር ይባርክሽ። ኪዱ ላቭ ደግሞ 1500 ብር አስገብተዋል። እግዚአብሔር ይባርክ። የጆሹዋን ተናግር ያለው በአጠቃላይ ሰዎች እያስገቡ ነው። ተማሪ ነኝ ነገር ግን 250 ብር አስገባለው ያለ ሰው አለ። እርሱንም ለማመስገን እንወዳለን። በአጠቃላይ አዲስ ለገባችሁና ምን እንደሆነ ግራ ለተጋባችሁ ተወዳጇ ወጣት ዘማሪት የምስራች ስምኦን እነሆ ከጨጓራና አንጀት ጋር በተያዘ ሕመም እየተሰቃየ ትገኛለች። ይህም ተከትሎ በሕክምና ላይ ስላለች ሕክምናው ሚኒመም ከ3 ሚሊዮን ብር በላይ ነው የሚፈጀው። ለዚህም ደግሞ ያው ይቺ ወጣት ዘማሪት የበሽታውን የሕክምናውን ወጪ መሸፈን ስለማትችል ቅዱሳን የእናንተ አብሮነትና
አንድነት ያስፈልጋል። ለዚህ ምን ወደ እናንተ መጣ ነው በፎቶ ላይ እንደምትመለከቷት እንግዲህ ተኝታ በክምና የተረዳይ ስለሆነ ሁላችሁም የምትችሉ ቁጥር አንድ ቁጥር እየጻፋችሁ መግባት የምትፈልጉ እንድታሳውቁና ያስገባናችሁ ደግሞ ቃል እንድገቡ በዚሁም እንድሰጡና በረታታለን። አብሮነትና አንድነታችን ግድ ይላል። ስለሆነም የምስራች በረከታችንናት የምትሉ ሁሉ በምትችሉት ሁሉ መስጠት ይችላልላችሁ። ገስ ላይ ገብታችሁ መናገር የምትፈልጉ አንድ ቁጥርን እየጻፋችሁ መግባት ይችላልላችሁ። ሰላማዊት አሰፋን አስገባት ዩሲ መናገር የምትፈልግናት። ሌሎቻችሁም እንደዛው ተራ በተራ አንድ ቁጥር እየጻፋችሁ ወይም ደግሞ ገስ ላይ እየላካችሁ መግባት ትችላልላችሁ። በእናንተ አብሮነትና አንድነት በመደጋገፍ የዚች የወጣት ሲቃና ጭንቅ ይቆማል ብያምናለሁ። ይህ ደግሞ ይቻላል። ኮኪ በዶላር አካውንት አለ ወይ ብላለች። ያን ደግሞ መልስ ይሰጣሉ። ናኪ የዶላር አካውንትም ካለ በዋናነት ዛሬ ላይ እንግዲህ በአካውንታ በእናቷና በእሷ አካውንት እንዲገባ ነው ሬዲ የተደረገው። ቴሌብርና መሰል አካውንቶች በርከት ተደርጎ ይዘጋጃል። አኪዬ አካውንቱ አይነበብም እያሉ ነው። እሱንም ብትታሳድገው አሪፍ ነው። ቀጥል ይሲ። በውስጥ እንደዚሁም ቤቲ የምትባል እህታችን የማውቀት አስገብታልናለች 2000 ብር። ጌታ ኢየሱስ ዘመኗን ይበል። ተባረክ። እግዚአብሔር ይባርክሽ። 2000 ብር አስገብታለች። ሰላማዊት አሁን የገባችው እህታችን ናት። መናገር ትችላለች እሷ። የእሷን ደግሞ እንሰማና ኮኪን ታስገባታለን። ከሰላማዊት አንድ ጊዜ ለእነ የምስራች ደውልልኝና በዶላር አካውንት ዜ ለማድረግ ቅርበቱ ያላቸው ቤተሰብ የሆነ ሰው ካለ ከነሱ ስልክ ተቀበልልን። ካልሆነ ደግሞ እኛ በምናምናቸው ሰዎች በነቡካም በሌላም ሰዎች አንድ ጊዜ እናመቻቻለን ማለት ነው። በሁሉም አማራጮች ሚስ የምናደርጋቸው ሰዎች እንዳይኖሩ ብዬ ነው። እህታችን ሰላማዊት ቀጥይ። በታመመች እህታችን በጣም አዝኛለሁ። ጌታ ኢየሱስ ፈጽሞ ይማራት። 2000 ብር አስገባለሁ። አካውንቱ ግን አልታየኝም ወይ በውስጥ መስመር ላኩልኝ። ዩሲ አካውንት ላክልን ለእህታችን። ቴንኪው በጣም ተባረኪ። ዩሲ አካውንቱን አሳልቄዋለሁ። እዚህ ከላይ ያለው ማለት ነው። በቲክታክ ቁጥር መጻፍ ስለማይፈቀድ ነው 1203333697 የምስራች ስምዖን የንግድ ባንክ ማለት ነው፣ ኮሜርሻል ባንክ ኦፍ ኢትዮጵያ። ከላይ ፎቶዋ ላይ በትልቁ አስቀምጨዋለሁ፣ ሰፋ አድርጌዋለሁ። እህቴ ሳምራዊትም ሌሎችም ታዩታላችሁ ብዬ ገምታለሁ። ሻኪ ግን ወደ ታች ምን አልከኝ? ይሳቅ የሚቻል ከሆነ አንድ ሰው ወረቀትና እስክሪብቶ ያለው ሰው ጽፎ ለአንተ ቢልክልህና ከጀርባ በወረቀት ማድረግ ትችላለህ። ከላይ እንዲሆን እንደዚህ ከላይ ማድረግ ቁጥር መጻፍ ይቻላል። ማስቀመጥ አይ ቲንክ እንትን ካለ ሰው ግራ እየገባው ስለሆነ ጽፎ እዚህ ላይ ልጻፈው። የሚከለከል አይመስለኝም። የምታውቁ ሰዎች ኢንፎርሜሽን ብትሰጡ ፊደልና በንትን ዮሲ ስክሪንሾት ቢደረግ ቨሪ ኢዚ ለማንበብ በጣም ቀላል። ኦኬ ዌልካም። እንዴት ነሽ እህታችን የተወደድሽ? ያው ቤተሰብ ነው ቀጥታ ወደ ጉዳዩ ገባል። ሰላም ሰላም ለእናንተ ዮሲና ሂ ሁላችሁም ሰላም ከታችን ያላችሁ ተባረኩ። ታንኪዩ ኢየሱስዬ። ምንድነው ብዙ ጊዜ የቲክቶክ አጻጻፍ በአሃዝ እና በቁጥር ነው የሚሆነው። አሃዝ እና ቁጥር ደግሞ ስለምናነብ ቶሎ ቶሎ ግን የሚሄድ ከሆነ እሱን ከታች የሚጽፉትንም ስክሪንሾት ማድረግ ይቻላል። ከዛ ደግሞ አኬ የሚጻፈውን ስክሪንሾት አድርጎ ማንበብ ይቻላል። በዛ እንደዛ ሆኑ አያኬ ጻፍ ከሆነ የምታጠፋው በአሃዝ ባትጽፉ እንዳይዘጋብን ፕሊስ እንጠይቃችኋለን። ከቻልክ ራስህ ተጠፋ። አይዛክ በአሃዝ የጻፍከውን ኮመንት ላይ
ብታጠፋው ደስ ይለናል። እንዳይዘጋብን ፕሮግራማችንን አላማችንን ሳናሰካ እንዳይዘጋብን። በቁጥር አጻፉ ከታች ምጽፉ ሰዎች እግዚአብሔር ይባርካችሁ። በአሃዝ ኢዮስና ቲጂ ከታች ምጽፉ ሰዎች አኬ ዛፉ ስለዚህ ግራይ ፈጥ ይታያል ይሳል ይታያል ግን ችግር አይፈጥርብንም እንደዚህ አይ በጽሁፍ ሲሆን ችግር ያለው አይመስለኝም። ከዚህም በፊት ሬስ እናደርግ በቁጥር ተጠቅመን እናውቃለን እንደዚህ ከታች መጻፉ ነው ችግር የሚሆነው። ምናልባት ከተጠራጠራችሁ አንድ ጊዜ ላይክ ሁለት ደቂቃ ሶስት ደቂቃ ሊሆን ይችላል ስክሪንሾት ማድረግና ከዛ ማጥፋት አይቻለሁ። ሪቨር ችግር አላማችን እና ከናውን እንጂ ምንም ቲክቶክ እንዳይዘጋ የሚያሰጋ ነገር የለም። ከአገልግሎቱ በላይ ምንም የለንም። እታችንን ጥቃም እናገልግል። አገልግሎቱን ሳናከናውን አላማችንን ሳናሳካ ችግር እንዳይገጥመን ከማሰብ አንጻር ነው። እንግዲህ ሁላችንም ርብርብ የሚጠይቅ የሁላችንም ተሳትፎ የሚጠይቅ እታችንን የማሳከም አላማ ይዘን እየተንቀሳቀስን እንገኛለን። እታችን የተወደደች ዘማሪት ናች። በጠና ታማለች። ሕክምና ያስፈልጋታል። ሕክምና ላይ ነች ያለችው። ምርመራው ብቻ በጣም እጅግ አድካሚ በጣም ቦርኩ የሆነ ምርመራ ላይ ነው የቆየችው። ወደ ሕክምናው ገና አልተሄደም። ሕክምናውን ለመጀመር በጣም በትንሹ 3 ሚሊዮን ብር ለጅማሬ ብቻ ያስፈልጋል። ከዚያ በኋላ በጣም ብዙ ብር ያስፈልጋል ማለት ነው። እግዚአብሔር አምላካችን ይረዳናል። እኛ የተወደደን ወንድሞች እናቶችን ደግሞ አብሮነታችንን ፍቅራችንን ገዛችንን ከእህታችን ጋር እናደርጋለን ማለት ነው። እዚህ እንግዲህ የምትችሉትን ገንዘብ በዚህ አካውንት እያስገባችሁ ያላችሁ ሰዎች አማውንቱን ብትገልጹልን ብንባርካችሁ ደስታችንን ብናሳይ ደስ ይለናል። በግልጽ እናደርግ ምንም አይነት ስጦታዎቻችንን በደስታና በግልጽ እንድናደርገው አበረታታችኋለሁ። እታችን ታማለች። በጣም ዝርዝር የሆነ የሕክምና ሁኔታዋን ለማወቅ የምትፈልጉ ሰዎች ዝርዝር ነገሮችን በጠና ታማብናለች ከሚለው ውጭ መናገር አንችልም። እንግዲህ ቸርነትን ለማድረግ ከበቂ በላይ የሆነ መግለጫ ነው። ኪዱ ላቭ 2000 ብር አስገብታለች። ቴንኪው በጣም ተባረክልን። በጣም ነው የምናመሰግነው። አብዲሾይ አብዲ በጣም የተወደደ ወንድማችን ነው። እስከዚህ ሰዓት ብዙ የማምሸት ልምድ የለውም። ለዚህ አገልግሎት ግን እንቅልፍ መስዋዕት አድርጎ አብሮን አለ። በየመካከሉ ድምፅን ካልሰማን ግን መኖርህን አለው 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 እያየው ነው። ሁላችሁንም ኮካዬ እንኳን ደህና መጣሽ። እግዚአብሔር ይመስገን። ሁላችሁም ያቅማችሁን የልባችሁን ነገር እያሳያችሁን ስላለ እጅግ አድርገን በጣም እናመሰግናለን። እንግዲህ ስንሰበሰብ አንድነታችን ኃይላችን ነው። ይሄ ብር በጣም ጥቂት ነው ለብዙዎቻችን ሲሆን፣ ለአንድ ሰው ምናልባት ከባድ ሊሆን ይችላል። ግን እያንዳንዳችን የልባችንን እንደዚህ ኮንትሪቢዩት ካደረግን በእርግጥ እላችኋለሁ በአጭር ጊዜ ውስጥ አሁኑኑ የምንፈልገውን ጎል መምታት እንችላለን። አይኖ እንደዚህ አይነት በጎነትን ስናደርግ ከትርፋችን ሳይሆን ካለን ነገር በመቆረስ ነው። እውነተኛ ስጦታ ትርፋችንን የማንፈልገውን ነገር ወይም ደግሞ ሩቅ ያለውን ነገር ሳይሆን የእውነት ከልባችን የሆነውን ነገር ጥቂቷን ነገር ኮንትሪቢዩት ካደረግን እሷን እግዚአብሔር ይቆጥርልናል። ደግሞ ያ ጥቂት ነገር ሲደማመር ብዙ ስለሚሆን ቀደም አንድ ተማሪ ነኝ 250 ብሎ የሰጠንን ሰው በጣም ላመሰግን ፈልጋለሁ። በቃ ጥቂት የሚባል የለም። ቀደም እንደተናገርኩትኝ ብዙ የሚባል ነገር የለም። ያለው የልባችን አንድነት ነው። ልባችን ትልቅ ስለሆነ ከትልቅ ልብ የሚቆረሰው ነገር በእግዚአብሔርም በሰዎችም ፊት ማዓዛ ያለው ትልቅ ስጦታ ስለሆነ ሁላችሁም ከዚህ ስጦታ የሚጎድል ሰው እንዳይኖር። አንድ ብርም ቢሆን በጣም ጠቃሚ ነገር ነው።
ምክንያቱም 99 ብር بنሰበስብ አንዱ ሲጨመር ነው 100 የሚሆነው ስለዚህ በምንም ነገር ሳንሸማቀቅ ይሄ የፍቅር ፋሚሊ ስለሆነ አንድ ብር ትንሽ ነው 100 ብር ብዙ ነው ይያልን ሳይሆን የቁጥሩን ያማውንቱን ነገር ሳይሆን የልባችንን ነገር እናሳይበት ይሄ ፕላትፎርም ነው ሁላችንም ከልባችን የትቀደም እንዳለው ምናልባት 250 ብር ተማሪ ነኝ ያለው ወንድማችን ወይም እህታችን የትራንስፖርቱ ሊሆን ይችላል ብቻ ግን ያየነው ነገር ትልቅ ልብ ስለሆነ ሁላችንም ከልባችን እንድናደርግ ቀደምም ደግሞ መዲ አንድ ጥሩ ፕላትፎርም ሰጣናለች አንድ 1000 ብር ደግሞ የምንችል አንድ 1000 ብር 2000 ብር ሲሆን እነሱ ሲደመሩ ናቸው ትልቅ የሚሆኑት ሁላችሁም ያቀማችሁን አድርጉ ከልባችሁ አድርጉ ከትርፋችን ሳይሆን ከጉድለታችን የምናደርገው ነገር ነው ይሄ ነገር ደግሞ መልካምን ዘር ስለሆነ መልካም ነገር ስለሆነ ሁላችንም በዚህ ነገር ላይ ኮንትሪቢዩት እንድታደርጉ በድጋሚ ለማሳሰብ ነው እግዚአብሔር ከኛ ጋር ነው 3 ሚሊዮን ብቻ አይደለም አስፈላጊ ከሆነ ከዛም ሲጨምር ሁሉንም እንጨምራለን ከልባችሁ ስላደረጋችሁት ነገር ደግሞ ዘመናችሁ ይባረክ አኪዬ ሲባርክ በጣም ደስ ስለሚለኝ አኪዬ ያስገቡት እንደው ካንታ እንደበት በረከትን ብንቀበል ደስ ይለኛል እሺ እሺ አብድዬ የኔ ውድ ወንድም አንተ የፍቅር ሰው እግዚአብሔር አብዝቶ ይባርክ ምናልባት ሪማይንድ እናርጋችሁ በዚህ ላላችሁ ሰዎች ህክምናው ዝም ብሎ ጨጓራ እንትን ሲባል ቀላል ኬዝ አይደለም ቀላል ኬዝ አይደለም ይሳቆ ደጋግሞ ይላችሁ እንደነበረ በጣም ከባድ የሆነ የጤና ክል ነው የገጠማት ምርመራው ሀገር ውስጥ ብቻ የሚደረግም አይደለም እንዲህ ስንል ህክምናን ጠንቀቃችሁ የምታቁ ሰዎች ይገባችኋል ነገር ግን ምርመራው ተጠናቆ አንዳንድ የባዮፕሲ ሌላ አይነት ምርመራዎች ስለሚፈልግ ምርመራው ተጠናቆ ጥንቅቅ ያለ ነገር ስንይዝ እናሳውቅ ብለን ነው እስካሁን በተመረመረው ምርመራ የሰርጀሪ ሰርጂካል ኢንተርቬንሽን እንደሚያስፈልጋት ተረጋግጧል ከሀገር ውስጥ ይልቅ ደግሞ ወደ ውጪ ሀገር ሄዳ መታከም እንዳለባት ያዘነብላል በጣም ብዙ ብር እንደሚፈልግ ታውቃላችሁ የትኛውም ሀገር ላይ ሄዶ ለመታከምና ይሄን ያህል ካልናችሁ ይገባችኋል ብለን እናስባለን ስለዚህ ሁላችሁም የአንድ ሺህ ብር ቻሌንጁን ቀጥሉ እየጻፋችሁ ያስገባችሁ ሰዎች አስገብቻለሁ በሉን እዮሲም በዚህ ስለሚገኝ የገቡትን አፕዴት ያደርገናል እንቀጥላለን ይሳቅዬ ይቀጥል ይሳቅዬ ይቅርታ በጣም ኮኪን እድል እንስጣት ኮኪ አልየል ጋብዞ ያለሽ ነበር የምትናገረው ነገር አላት ኮኪ አናገሪ ራውቶች ለን ሃያላኖችን ጋብሽልን አንቺ ብቻሽን አቆ ከንቲባ ኮነሽ ሲያብሪ ምስ እንትን ነው ያሰብኩትኝ እኔ ምንድነው ይሄ እንደምናገረው በጣም እጅግ አስፈልጊ ነው የሁሉም አገር ብር አስፈልጊ ነው የኢትዮጵያ እዚህ ያሉ በጣም እየጻፉ ያሉ ሰዎች ኢትዮጵያውያን ጌታ ኢየሱስ ይባርካችሁ ኢትዮጵያ የምትኖሩ ከዛ በተረፈ ግን ዶላር ያስፈልጋል ፓውንድ ዩሮ any ማኒ ያስፈልጋል because ተመንዝሮ ያው ብዙ ማብራራት ያስፈልግም እዚህ ጋር ባለ ሰው ቡካዬ አሁን እዛ ጋር ሌላ ሰው ላይ ነው ይችላል እኔ ካለኝ ልምድ እዚህ ጋር ከመሰራው ጌታ በሰጠኝ አንደኛው ይሄ ስለሆነ እዚህ ጋር ያሉ ቡካዬ አለች ቡካዬም ትታወቅ ልጅ ነች ኢፍ ሺ ኢዝ እንትን ሊንክ የካሻ ኦር ዜል ወይም ደግሞ ፔፓል ያለው ሰው አሁኑኑ ውጭ ያሉ ሰዎች በምን ያስገቡ እዚሁ የገባላት ስልኳ ላይ መናገር ትችላለች ከቻለች ማለት ካልቻለች ግን ሌላ አሜሪካን ሀገር ያሉ ሰዎችን እንጠራለን እኔም አደርገው እንደዛ ነው እዛው ጋር የሚገባው ብር ይታወቃል እዛው ጋር ይናገራሉ ከዛ በኋላ እነሱ ይልካሉ ሪስቱን ይልካሉ በጣም ቀላል ነው ምክንያቱም እዚው ጋር ቃል ሲገቡ እዚው ጋር ያስገቡታል ማለት እታችም ደግሞ የኢትዮጵያ ብር ሲገባ ያስገቡትን ሰው ያ የገባለት ሰው እየተናገረ ታንኪው ይባል ሳያስገቡ መጻፉ ላይ ትንሽ እንትን ነው because አሁን በጣም ቀላል ነው በሞባይል ባንኪንግ ማስገባት እና የገባው ብቻ ተነግሮ አሁን because አሁን ምንም ታይም ያለ አይመስለኝም ቶሎ ተሰብስቦ የሚገባውን ነገር ብቻ ሪፖርት የተደረገ ከዛ
ባርኮታችሁን በዛው ያደረጋችሁ አክሊል በዚህ ተካና ነው ጌታ ይባረክ። እሱ ለማሳሰብ ነው የገባሁት። እኔም ነገም ገባለሁ። ዛሬ ትንሽ ማረፍ ስላለብኝ ነው ብዙ አላብራራውም፣ ግን ለዛ ነው ያልገባሁት። ሶ እንደዛ ቢደረግ አክሊል በደንብ ያቀዋል። አሜሪካን ሀገር ያሉ ሰዎች እንደዛ ነበር ኮክዬ። እግዚአብሔር ይባርክሽ። እንደዛ ነው ያረግን የመጣ ነው። ጥሩ ሐሳብ የሰጠችን ኮኪ ምንድነው ቡካዬ ምቺ ከሆነ ይሁን ለጽጉም ልኬላታለሁ። ሌሎች አሜሪካ የምትኖሩ የምናውቃችሁ ወዳጆችም ካላችሁ በፔፓል በዜል በተለያዩ መንገዶች መስጠት በካሻፕ መስጠት የምትፈልጉ ቡካዬ ደግሞ ያለችው አንድ መንገድ ነበር። ምናልባት እኔ ፋሚሊየር ስላልሆንኩኝ ከሱ ትራንዛክሽን ቤት ብትነግሪ ደስ ይለኛል። ቡካዬ ምን ነበር ያልሽው ቅድም? ቡካ አለሽ? ብቻ በካሻፕ በዜል በፔይፓል በተለያዩ መንገዶች መስጠት እንዲቻል አሜሪካ ያላችሁ ወዳጆቻችን ጻፉልን፣ ለጽጉ ልኬላታለሁ። ሌሎችም ካላችሁ ቡካዬ የምትቺ ከሆነ በጣም ደስ ይለናል። በጣም ብዙ ብር ይፈልጋል። ባይዘወይ በጣም ብዙ ፍር ይሄ ይሳቅዬ 3 ሚሊዮን ያለው እንደ መነሻ ነው እንጂ ኬዙ በጣም ከባድ ኬዝ ነው። እስካሁን በደረስንበት እንኳን ላብራቶሪ ውጤቶቹ ሲታዩ በጣም ከባድ ነው። አንዳንዱ ምርመራ ሀገር ውስጥ ስለሌለ ነው ያላሳወቅናችሁ ውጤቱ እጃችን እስኪገባ እንጂ፣ በሀገር ውስጥ ባየነው በላብራቶሪ በጣም ከባድ ኬስ ስለሆነ ብዙ ብር ነው የሚፈልገው። ሁላችሁም ርብርባችሁን እንጠይቃለን። እየወረደ ነው ያለው፣ 173 ሆኗል። ስለዚህ ሼሩን 10,000 ያስገቡልን እባካችሁ። አሁን ተውትና ሁሉንም ሼር ብቻ አድርጉ። 170 ሰዎች እዚህ ያላችሁ ሼር አድርጉልን፣ ሼር አድርጉት በደንብ። አንድ በጎ ልብ ያለው ሰው መልካም ያደርግ ይሆናል፣ መልካም ያደርግ ይሆናል። ዶክተር ጌትዬም እዚህ ያለ ምናልባት ሜዲካሊ አንተም በነገሮች ታግዘናለ። እግዚአብሔር አምላክ አብዝቶ ይባርክ። ቴንክ ዩ ሶ ማች አኪዬ። ቅርታ አድርግልኝ። ለፊራ ጽፌለታለሁ። ለፊራ እዚህ ያለ ሰው በሙሉ ሼር ቢያደርግለት። ሌላ ቦታ ነው፣ ሌላ ቤት አለ ቢመጣ ስልኩን ስላለኝ እኔ ሊንኩን እልክ። በቃ ደውልልኝ። እዚሁ ቲክቶክ ላይ ነው ያለው። ባይዘው እልክለታለሁ። ወንድማችን አቡኬን አስገባልኝ ይሳቅዬ። ምናልባት ኤድዬን እንትን አንድ ሰው የምትችሉ ሰው ውረዱና ገስት ላይ አንድ እንትን ያላችሁ ሰዎች ውረዱ። ሪፍሌክት ያሳቄ ሌና ውርዴ አይ አብዲ ሁን አንዴ አንዴ ሁን አንተ እሺ። ስለዚህ ወንድማችን አቡኪን እልኬልሃለሁ ገስት ሪኩዌስት። አቡኪ መግባት ይችላል። ዙም ልኬልሻለሁ። ትዙ ብትገቢ ያንቺም አብረውሽ አሉ ወዳጆች ይጠቅሙናል እዚህ መምጣታቸው። አቡኪ ወይልካም። እንኳን ደህና ቆያችሁ። ሰላም ሰላም፣ እንዴት ናቸው? ሰላም ይብዛ ወንድማችን፣ እንዴት ነው? እግዚአብሔር ይመስገናለሁ። እሺ እኔ አባት ለእህታችን ያለህን ፍቅር ከጎንሽ ነን በላትና መስጠት የምትፈልገውን ነገር ንገረን። እግዚአብሔር ይባርክ። በመጀመሪያ እናንተም እግዚአብሔር ይባርካችሁ። ይሄ እድል ነው እና በዚህ እድለኛ ስለሆናችሁ እኔም እድለኛ ስለሆንኩኝ እግዚአብሔርን አመሰግናለሁ። አለው ለመባባል አቅም የሰጠን እግዚአብሔር ነው እና በመጀመሪያ ለዛ እግዚአብሔርን አመሰግናለሁ። አጋጣሚ ሳልፍ ድንገት ነው ያየሁት ከዚህ ውስጥ ኢዮሲ መሰለኝ ጓደኛ እና እሱ ገብቶ አይቼ ነው የገባሁት። ልክ አሁን ኮኪ እንዳለችው ሰዎች ማዘጋጀታችሁ ጥሩ ነው። አጋጣሚ እኔ ከስራ ስወጣ እግረ መንገዴን አንድ ሰዓት ነው እዚህ አሁን የሚላክበት ቦታ ለመምጣት እኔ ካለሁበት ቦታ ላይ የተወሰነ ሰዓት መሄድ ነበረ እና እዛ መሄድ ነበረብኝ እንደዛ እና ግን አሁን ብዙ ሰዎች መሳተፍ ፈልገው እንዲህ አይነት ምቹ ሁኔታዎችን ማመቻቸት መልካም ነው እና እንደዛ ሁኔታዎችን
ይሄ የዚህ የምናምን ሁኔታዎችን ብታመቻቹ መልካም ነው። እግዚአብሔር ደግሞ ይረዳናል። እኔ እንደ አገልግሎት ነው መቆጥረው በዚህ ጊዜ ልክ እንደዚህ አይነት ሁኔታ ላይ እንድንሳተፍ እድል የሰጠን እግዚአብሔር ነው። እኔ አላቃትም፣ ዘማሪዋን አላቃትም፣ ግን እግዚአብሔር እድል ሰጥቶናል እና እድላችንን አገልግሎት አንዱ ዘርፍ ይሄ ነው እና በዚህ እግዚአብሔር እኛን ለዚህ ካስቻለ ማገልገል አለብን የሚል እግዚአብሔር የሰጠን እድል ነው እና ማገልገል አለብን የሚል አስተያየት ነው ያለኝ። ተባረኩ፣ በጣም ነው መወዳችሁ። ደርሱ እና ለዮሲ አሁን እንትኑን እሱ ነው ጓደኛ እና ለእሱ እንትኑን እልክለታለሁ። ጌታ ኢየሱስ አብዝቶ ይባርክ። 11,000 ምናምን ብር አካባቢ ኦልሞስት ይደርሷል። ከዚህ ከአሜሪካን የሚልኩ በብር ደግሞ ሪያ አለና ቆንጆ ምንዛሪ አለው፣ በዛ ነው የምጠቀመው እና በሪያ ሰዎች ሪያን እኔ እሱን ነው የምጠቀመው። አጋጣሚ ቅድም ግን ዜል ምናምኑ ቢዘጋጅ ግን በጣም መልካም ነው። ቡካ መተሻል እንዴ? ቡካ ካለሽ ድምፅሽን ብንሰማ። ቡካ ያለች አይመስለኝም። ይሳቅዬ እርሻውን ብትጋብዝልን። ወረደች ስታየው ተመልሳ ትገባለች ይመስለኛል እና እሷ ወርዳ ትመለስ። ዶክተር ሻውልን ብትጋብዝልን ይህንን ጉዳይ ከጎን ልደውልለት አንዴ ወጥቼ ፖሊስ ልደውል አይደል? እሺ ወንድማችን አቡኪ በጣም ነው የምናመሰግነው። ተባረክልን። እጅግ በጣም ያሳየንም ቅንነት አስተያየትም እጅግ በጣም እኛን የሚደግፍ የሚያበረታ ነው። እህታችንን በዚህ ሰዓት ያደረግከውም ቸርነት እየደረሳት እያየች እንዳለ ነው የምናውቀው። ተባረክልን። እንዲሁ ደግሞ በዙሪያ ያሉ ልበቀና እናንተ መልካም ሰዎችን እንድታበረታታለን እና ከዚህ በጎ ተግባር ጎን አብሮን እንዲሆኑ እህታችንን ለማሳከም ባለው ርብርብ ውስጥ እንዲያግዙን እንድታደርግልን ኢንቫይት እንድታደርግልን ላሳስብ ወዳለው። ጋድ ሰርቫንት ማን እንደሆን ካላወቅንም እንስማህ ያሰብከውን ነገር ሳቅየ ዌልካም ልበለው። ዶክተር ነው፣ በጣም የተወደደ ወንድም ነው። ዶክተርዬ ዌልካም ብለናል። ዶክተር ጌትሽ በጣም የተወደደ ወንድም ነው። ወይልስቲ ምናው ላይ ቀጥል ያውራና ከዛውራ አንተን ዌልካም ልበልህ ብዬ ነው መለስ ያልኩት። ለሌላ በጣም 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 ነው ሞድ የአባቴ ልጅ። በእውነት አንተን ስናይ በጣም በእውነት እግዚአብሔር እውነት ብዙ ሰዎች ያሉት አምላክ ነው። ይሴ በጣም ወዳለው ይሴ ምናልባት ሰሞኑን ሚዲያ ላይ ዘምራለሁ የሚል አንድ ሹፌር መኪና እየነዳ የሆነ እየተመላለሰ የነበረ ቪዲዮ ከመጣ የኔ ቪዲዮ ነው። እንግዲህ አገልጋይ ጌትዬም ነኝ። በፕሬዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን አገለግላለሁ። በጣም እንግዲህ እንደዚህ አይነት ነገሮች ሲነሱ በጣም የሚገርመኝ የአኬ መሰጠት ነው እና እግዚአብሔር ደግሞ ይሴ እናንተንም አንስቷችሁ ቅዱሳኖችንም አንስቶ በእውነት እግዚአብሔር ይህ ቃል ነበር ውስጥ ላይ ሲመጣ ነበረው እና እግዚአብሔርን ለሚወዱ እንደ ሀሳቡን ለተጠሩ ነገር ሁሉ ለበጎ እንዲሆን እናውቃለን የሚለው ቃል ነበር የመጣው እና እህታችንን ሳስብ ምናልባት ኮንቴክስቱ ዲፋይን ሳደርገው ይህንን ባይገልጸውም ግን እግዚአብሔር ይህንን ሞመንት ወደ መልካም ነገር አድርጎ እንደሚቀይርላት በእውነት ያገለገለችው አምላክ ከጀርባዋ ሰው እንዳለ እንደዚህ የሚሯሯጥላት የሚጨነቅላት ሰው እንዳለ እናንተ ማሳያ ናችሁ። በእውነት ሐዋርያው ጳውሎስ ጌታ የሄኖስ ፎርም ቤተሰቦች ይባርካቸው ማለት አሳርፈውኛልና በእውነት እናንተ ይሳቅዬ እናንተ ለሀገራችን ለዓለም በረከት ናቸው። አኬ በረከት ነ ለሀገሬ። ቡካዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እዚህ ያላችሁ ቅዱሳን በጠቅላላ እና ስለ እናንተ መናገር አይጠበቅብንም። ምናልባት
ማሽሞን ምን ሊሆን ስለሚችል የተገለጠ ነገር ስለሆነ ማለት ነውና ኢሳቂ አይ ሪስፔክት ዩ ሶ ማች አይ ላቭ ዩ አኬኮ በጣም ነው ሞድ እንግዲህ ከአኬጋ አውርተናል እንግዲህ እዚ ፊል ለፊት ማውራት አይጠበቅብኝም ካኪጋ ፕራይቬትሊ በቴክስት ያወራናቸው ነገሮች አሉ። እግዚአብሔር እኔ በሚገርመኝ ሁኔታ አላቅም ምናልባት እኔንም ከተጠቀመ ከነዚህ ዓለም ላይ ካሉ በሚሊየንም ከሚቆጠሩ ክርስቲያኖች ማከን የኔን አንድ ሪኮመንዴሽን እንደ አንድ ጠብታ ከተጠቀመ ይያልኩኝ ያሳውኩ የተገረምኩኝ ካኪጋ በቴክስት ያወራን ነበር ትላንት አፕን ያረገ ነገር ነበርና ዲስክሎዝ አላረገውም ምናልባት እግዚአብሔር በሰጠን በፋይናንስ ሊሆን ይችላል ፕላስ ደግሞ እንደሙያ ማክሲመም ሜድ ያለብን ነገር ካለ እኔ አም ኦሬዲ እንግዲህ ያቃላኪ ማለት ስለሚያቀኝ ናቹራሊ ከክርስቶስ የተቀበልነው ማንነት በአምላክ እኩል የሚያስተካክለው ማንነት ትቶ ራሱን ዝቅ ማድረግ ለሰው መኖር ነውና ስለዚህ በዚህ ካራክተር በመነሳት እንግዲህ እኔም ዝቅ ብዬ ናቹራሊ ሰዎችን መርዳት በጣም ወዳለው ቤተክርስቲያን ውስጥም ያው በክምናው ሴክተር በጣም ስለራስ መናገር አስፈልግም this is my nature እግዚአብሔር በሰጠኝ ድሜ ውስጥ ሁሉ ብዙ ዚማን ጠቅሳቸው አገልግሎት ጀርባ ብዙ ነገሮችን አደርጋለሁ ጌታ በረዳኝ መጠን ካኪጋ ኮሙኒኬት እናረጋለን በጣም ግን ጌታ ይባርካችሁ በእውነት በአለም ዙሪያ ያላችሁ ፌስቡክን ላይ ያጥለቀለቃችሁ በእውነት እግዚአብሔር አሁንም ለካሳው አለ ዩኒቲ አለ ቅዱሳኖች ውስጥ ጠላት ሚዲያ ላይ የሚያሰራው ነገር ጠላት አጀንዳ ብሎ የሚያሰራው ነገር ውሸት እንደሆነ አንዳች ከወንድማችን አንዲት አካል አንዲት ብለ ስትታመም ኖ ሆ ብለን እንነሳበት አንደርስታንዲንግ መኖሩ ቅዱሳኖች ውስጥ በጣም እየገረመኝ ነበርና አሁን ከቸርች ካገልግሎት ወጥቼ ወደ ቤቴ መጣው የገረመኝ ነበርና ምን ላይ ብያስተዋወስኩኝ ሊትራሊ ጌታ ይባርከን በእውነት ይሄ ዩኒቲ መቀጠል ያለበት ነው እንደነዚህ በመናቃቸው በእናኬ እንደዚህ በቁጥር የሚቆጠሩ አንድ 500 ሰዎችን ብቻ መቀጠል መቆም ያለበት አይደለም ይሄ እንደውም እንደ አንድ ኢኒሼቲቭ ተወስዶ አገልግያዎች እንደዚህ በጌታ ቤት በጣም ለረጅም ጊዜ ያገለገሉ ሰዎች አንድ ላይ ታቅፈው እንደዚህ አይነት ችግር አፕስ ያረጋግባቸው ይሄ እንደ አንድ ኢኒሼቲቭ ተወስዶ ለሌላ ጊዜ ማኬ ነገር ቢወሰድ ይሆናል በጣም ወዳጃቸዋለሁ በእውነት ይሄ ፔጅ ላይ ገብቼ ወነት ይሄንን ነገር ስለቻልኩ እግዚአብሔርን አመሰግናለሁ አይ ኦልዌይስ ላቭ ኤንድ ሪስፔክት ዩ እታችን በእውነት ከዚህ ተነስተህ ከዚህ አልጋ ተነስተህ እኔም ራሴ አመሰግናለሁ ከስትንፋሴ ብላ ዘምራለሁ ብላ እንደምትዘምር አይ 100% ኢት ሹ ቅዱሳን ጌታ ይባርካችሁ ብዙ ጊዜ ወስጃለሁ አኬኮ በጣም ተባረክልኝ ወዳጃቸዋለሁ መልካም ምሽት ዶክተር የጌታ ኢየሱስ ይባርክ አሜን ኢሳቂ ይከተላባ ለዶክተር ደወልክለት ዶክተር ሻውል ጋር እንትን ብያለሁ እነ ሰብሊንም ጠርቻቸዋለሁ አሁንም ደግሜ አቋርጬ ነው የመጣሁት ዶክተርን ስሰማ አልደወልኩም ስልክ ግን ደግሜ ይወጣለሁ ኢሳቂ ዶክተር ይጣይሱ ሳብዝቶ ይባርክ ነይሳቆ ጋር ከናብዲቾ ጋር እያወራን ነበር በቀጣይነት ስንሰራ እንዳንተ አይነት በክምናው ዘርፍ የተካኑ ሰዎች ጌታን የሚወዱ የሚፈሩ ሰዎች ደግሞ ስናገኝ ደስታችን ነው we love you so much እግዚአብሔር ዘመንህን አብዝቶ ይባርክ ተባረክ ኢሳቂ ይቀጥል እኔ ወጥቼ ልደውልለት ለዶክተር ሻው እሺ thank you በጣም ኮሜንት ላይ በቁጥር አካውንቱን የምትጽፉ ወገኖች ያሰብነውን አላማ ሳናከናውን አካውንት እንዳይዘጋብን ብትጠነቀቁልን ደስ ይለናል ከብዙ አክብሮት ጋር ያገዛችሁ አብራችሁ ለማገልገል ያደረጋችሁ እንደዛ እንዳለ ገምታለሁ አስባለሁ ግን ቲክቶክ ሊዘጋብን ስለሚችል ቁጥርና አሃዝና ፊደል ያደረጋችሁ ብቻ አካውንቱን ልታሳውቁልን ይሁን 12033369977 የንግድ ባንክ አካውንት ነው ቅዱሴ ዌልካም ይያለው አይቻለው ወንድሜ የተወደዱ ቲክቶክ ላይ የሚያገለግሉ ወንድምና አቶቻችንን ወደዚህ የጋበዛችሁ ይሄ እንግዲህ ተለያየ አመለካከቶቻችንን
ወይም ደግሞ አላስፈላጊ መካረኖቻችንን ሁሉ አስወግደን ለአንድ ዓላማታችን በታመመችበት የሁላችንን መገዛ በመትፈልግበት አስቸኳይ ጥሪ ውስጥ አብሮነታችንን እናሳይበት አጋጣሚ ነው። ሁላችንም ከነገድ ከቋንቋ ከህዝብ ከወገን ሁሉ በክርስቶስ ደም የተዋጀን አንድ ቤተሰቦች ነን፣ አንድ ህዝብ ነን። ስለዚህ በተካፈልነው አንድ መንፈስ አንድ አባት እንዳላቸው ልጆች ሆነን እህታችንን አለንልሽ፣ አይዞሽ፣ በርቺ፣ ይሄ ጊዜ ያልፋል፣ እግዚአብሔር ሁሉን ነገር ለበጎ አድርጎት ተፈውሰሽ ድነሽ በመካከላችን በምስጋና እንደገና እንደምትቆሚ አገልግሎትሽ እንደሚቀጥል እናምናለን እናያለን። አይዞሽ በርቺ ለማለት ነው እንደዚህ የተሰባሰብ ነው። እህታችን ዘማሪት የምስራች ሲሪየስ የሆነ የጤንነት እክል ገጥሟታል። ከጨጓራና ከአንጀት ጋር በተያያዘ ስንቶች አሉ፣ ሰርጀሪ ያስፈልገዋል። እንግዲህ መጠነኛ የሆነ የጤንነት ሁኔታ እንደዚህ እንገልጻለን። ዝርዝር ያለ ገለጻ ብዙ ኤክስፔክት ባታደርጉ ለማገዝ ለመርዳት ከታችን ጎን ለመቆም በእንደዚህ አይነት በጎ ተግባር እጃችሁን በበጎ ስራ ለማበርታት ግድ ችግሩን መንካት መዳሰስ ትበት አይጠበቅም። ከቤታ ተካፋ ብዙ ቸርነት ስላለ ነግ ነው የምንፈልገው ለመቆረስ ለማድረግ በእንደዚህ አይነት በጎ ተግባር ለመቆም የተሰጠን ብዙ። በዚህ አጋጣሚ የእግዚአብሔር ቃል ዳዊት በጣም ልቤን ከሚነካው የመጽሐፍ ቅዱስ ክፍል ውስጥ የእግዚአብሔርን ቸርነት አድርግለት ዘንድ ከሳውል ቤት የቀረ ካለ ብሎ ሲፈልግ ይህን የእግዚአብሔር ቸርነት ለማከላከል ስለ ሜምፊቦስቴ አንድ ሰው ምን አለ? አንድ ሰው ግን ሽባ ነው አለ። ብዙ የሚገባው ይሄ ቸርነት የሚገባው አይደለም ብሎ ለማከላከል ቢሞክርም ዳዊት ግን እንደተናገረው ይህ ቸርነት ከእግዚአብሔር የተቀበልኩት ከጌታ የተሰጠኝ ከተደረገልኝ የማደርገው ነው ብሎ ይህንን ቸርነት ሲፈጽመው በንጉሥ ገበታ ሲያስቀምጠው እርሻውን ሲያስመልስለት በጎ ነገር ሲያደርግለት እናያለን። የድምፅ ጥራት ችግር አለ መሰለኝ። የድምፅ ጥራት ችግሩ ከቀጠለ እንዴት እንደምናስተካክለው ሀሳብ ትሰጡኛላችሁ። ድምፄ ይሰማል? ድምፄ ይሰማል ወይ? እሺ። ስለዚህ ሁላችንም ይህንን በጎ ተግባር ለማከናወን ይህንን ቸርነት ለማድረግ ከእግዚአብሔር የተሰጠን የተደረገልን ብዙ ቸርነት አለ። እሻኪ ዌልካም ጽጉ ገብታለች እና ይሰማል ግን ጥራት የለውም ብላ የጻፈች ወታችን ጽጉን፣ ጽጉ ከቻልሽ ግቢ። ሞባይሏን የእሷን መጠቀም እንችላለን ብዬ አስባለሁ። ይሄ ለዜል በካሻፕ ለሚልኩ ሰዎች ማለት ነው። ራይት ፐርሰን ነው ያገኘ ነው። ፓስተር አምፍሬዋ ሊጋስ ቸርች ወርሺፕ ቲሙን ሊድ የምታደርግ በጣም የተወደደች ጌታን የምትወድ ሁሌ በጎ አድራጎት ሲባል ቀዳማዊ ናቸው። እሷም ባለቤቷ ስንትሽም እግዚአብሔር ዘመናቸውን ይባርክ። ጽጉዬ ዌልካም። እንትን ማይኮን አብሪያል ጽጉዬ አይሰማም። ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም እግዚአብሔር ይመስገን። እግዚአብሔር መልካም ነው። እንግዲህ ለተነሳችሁ ሁሉ ሰላም ነው። ለተነሳችሁበት በጎ ዓላማ እግዚአብሔር እንደሚረዳችሁ፣ እግዚአብሔር ከግብ እንደሚያደርስ አምናለሁ። ትልቅ ነገር ነው። ትናንትና ስብሰባ በጣም ነው ልብ የሚያዘነው፣ ግን እግዚአብሔር መልካም ነው። ደግሞ ጸሎት ላይ አብሬ ነበርኩ ትናንትና። ይስሐቅ አንድ ቦታ ገብቶ ርዕስ ተናግሮ እዛ እየጸለይን ነበርና እግዚአብሔር ድምፁን አሰምቶናል። እግዚአብሔር ድንቅን ያደርጋል። ግን አብሬያችሁ ደግሞ አለሁኝ፣ በዚህ በበጎ ስራ ላይ አብሬያችሁ እሰራለሁ። ጌታ ይረዳናል። አኪል እየተባረክልኝ።
ፍቃድሽን ለመጠየቅ ባለፈውም ያው የወንድማችንን ወንድማችን አደጋ ደርሶበት ስናሰባስብ ባንቺ ነበርና ስናሰባስብ የነበረው እንደው ሞባይል ቁጥርሽን ልንጠቀም ትፈቅጂልናለሽ ወይ? በሱ 100% እንደውም ዛሬ ልልክልህ ነበር የሰበሰብነው ጨርሼ ልክ ያለው ለሱና ላንተም ሪሲቱ ልልክልህ ነበር። ችግር የለም በጣም ተጠቀም። በእውነት ባርኮት ፎሎ አድርጓል። $800 የሰጡት እሷና ባለቤቷ የተባረኩ ናቸው። ደስ በቃ አንድ ጠቅሶ እኮ ነው ጌታ ኢየሱስ የባረከው። እኛ ለምንድን ነው ማንባርከው? እንባርካለን። እግዚአብሔር የሞቲቭ አምላክ ነው እና አንድ ቤተሰብ እንደዚህ ሲባርክ ደስ ይለናል። እና እንደነ ጽጉና ባለቤቷ የሚያሳስባችሁ ካላችሁ አሁንም በእውነት ለእህታችን ለመቆም እንደዚህ የተገለጠ ሲሆን ፍቅር ደስ ይላል። እኛ በቃ ይሳቅ የጊዜ ሆኖ ስዶ ሲቀመጥ እዚህ ጋር የምታያቸው ናሆሜ፣ ነዮሲ፣ ቲጂ ዶክተር፣ ከዛ ደግሞ አብዲቾ ቅድም ተገናኝተ ምናም እያንዳንዱ ነገር በበጉ ዙፋን ፊት ሽልማት አለው። ስድብም የሚሳደብ ደግሞ መልስ ይሰጥበታል፣ በጎ የሚያደርግም ደግሞ ይሸለምበታል። እና በጣም ጌታ ኢየሱስ አብዝቶ ይባርክሽ ጽጉ። እህቴ ጄሪ ጄሪ ሶ አሜዚንግ በእውነት ማለት ነው። ጄሪ በጣም የተወደደች ኦርቶዶክስ ተዋህዶ ተከታይ መወዳት እህቴ ናት። በጣም መወዳት እና $100 ሰጣለሁ ብላለች። ባርኩልኝ። እግዚአብሔር እድሜ ጤና ይስጥሽ። ቴንኪዩ ሶ ማች። ገብተሽ ደግሞ ስለዚህ ስልኬን ጻፈው፣ ስልክሽን ልጻፈውና እነ ጄሪም ሌሎችም የምትፈልጉ ሰዎች በዛ መስጠት ትችላላችሁ። አንድ ደቂቃ ስጡ፣ ተመልሼ እመጣለሁ። ዮሲ ወይ ወይ አቡ ተባረኩ። እንትኑን ያው እንግዲህ ጌታ ፈቅዶ እንትን ብያለሁ ልክ ያለው እና እንትኑን እልክልሃለሁ እና 12,000 ምናምን ብር ነው የሆነው። እንትኑን እልክልሃለሁ፣ ደረሰኙን እልክልሃለሁ። ተባረኩ፣ በርቱ። እግዚአብሔር አለ ከኛ ጋር፣ እግዚአብሔር ይረዳናል። ጉዬ ተባረክ። አቡኬ ጌታ ኢየሱስ ዘመንን ይባርክ። ተባረክልን፣ በብዙ እንወድሃለን። ብሩካን ናችሁ፣ እወዳችኋለሁ። ምን መተዋወቅ አያስፈልገንም። በጌታ አንድ ልጆች ነን። ከአንተ ጋር ደግሞ ስዬ አብረን ነበር መሰለኝ እና ዮሲን ትንሽ አውቀዋለሁ። ወዳችኋለሁ በጣም። ዘመናችሁ የተባረከ ይሁን። በዚህ ያላችሁ፣ ከስርም ያላችሁ፣ በምንም ነገር ከዚህ ነገር ጋር የምትተባበሩ እድል ስላገኛችሁ እግዚአብሔርን አመስግኑና በዚህ ላይ መሳተፍ እድል ማግኘት ነው እና ብዙ ሰዎች እዚህ ላይ መሳተፍ ይፈልጋሉ ግን አይችሉም፣ ሳይችሉ ቀርተዋል። እኛ ግን እድል አግኝተናል፣ ያለው መባባል ችለናል እና እግዚአብሔር ይህንን ያብዛልን። ሁላችሁንም በጣም ወዳችኋለሁ። ዘመናችሁ የተባረከ ይሁን። አማራጭ የለንም፣ እንቀጥላለን። ወዳችኋለሁ። ቴንክ ዩ አቡካ። አንተ ብሩክ ነህ። ዘመን ይባረክ። አብዲሾ አብዲሾ፣ ድምፅ ሌት ስለሚሆን ወጥተህ እንደገና ብትገባ የሚያስፈልግ ይመስለኛል። እንደዛ በዚህ እንግዲህ ሁላችሁም በዚህ በጎ ተግባር እጃችሁን ለበጎ ስራ እያበረታችሁ ያላችሁ፣ ለቸርነት እየተዘረጋችሁ ያላችሁ፣ ብዙ ፍቅርን ቅንነትን ለእህታችን እያሳያችሁ ያላችሁ በጣም እናመሰግናችኋለን። እጅግ በጣም ነው የምናመሰግናችሁ። ዋጋችሁ ታላቅ ነው። ይሄ የመጨረሻ ዘመን ሁሉም ሰው በራሱ ላይ ብቻ የሚያተኩርበት፣ ከልክ በላይ ራሱን የሚወድበት፣
በሰው ላይ ተረማምዶ የራሱን አድቫንቴጅ ብቻ የሚያስጠብቅበት እጅግ ከባድ ጊዜ ነው። በዚህ ጊዜ ከኔ ይልቅ እህቴ ትሻላለች፣ ለእህቴ አስፈልጋታለሁ፣ ለወንድሜ አስፈልጋለሁ የሚል ልብ በእውነት ከጌታ ካልተሰጠ በስተቀር እጅግ በጣም ቀላል አይደለም። ቀላል አይደለም፣ እንደምናወራው አይደለም። እና እግዚአብሔር የቀናን ልብ ሲሰጠን የሚኖረን እና የምንሆነው ስለሆነ በጣም አፕሪሼት ላደርግ እወዳለሁኝ። እዚህ ያላችሁ ወደ 187 ሰዎች በጣም በደንብ ይህንን በጎ ተግባር በሚገባው ልክ ይዘን እንድንጓዝ ሼር እንድታደርጉልን፣ ኮፒ ሊክ እንድታደርጉ፣ ታብታብ እንድታደርጉልን ነገር እያደረግን ያለ ነው። ነገር ግን ገና ብዙ ይቀራናል። ሁላችሁም ብትሳተፉ ቅድም እያልን እንደነበረው ትንሽም ቢሆን የቻልነውን ያክል ለእህታችን ብናደርግላት አለን ከጎንሽ ብንላት እግዚአብሔርም ይረዳታል፣ በጸሎትም እናግዛታለን። እንደ ወንድምነት እንደ እህትነት ከጎኗ ልንሆን ይገባል። በዚህ ሰዓት እህታችን በሆስፒታል ተኝታ ነው ያለችው፣ በጣም በከባድ ህመም ላይ ነው ያለችው። እነ ኢሴም ሄደው አይተዋታል እና ሐኪም በጣም ከባድ ሁኔታ ላይ ነው ያለችው። ከዚች እህታችን ጎን ከእግዚአብሔር በታች በክርስቶስ ኢየሱስ ደም የተዋሃድን እህትና ወንድም የሆንን ሰዎች ነን። እግዚአብሔር ወንድም አድርጎ እህት አድርጎ ለእሷ ስለሰጠን ከጎኗ ልንሆን ይገባል፣ ከጎኗ ልንቆም ይገባል። ስለዚህ ታፑንም ሼሩንም ከፍ ብናደርገው የእህታችንን ነፍስ ለማዳን ከጎኗ ለመሆን ለማገዝ አለንልሽ ለማለት አገልግሎትሽ ይቀጥላል ለማለት በዝማሪዎችሽ ተባርከናል ለማለት አንቺ ለእኛ በረከታችን ነሽ ለማለት ከጎኗ ልንሆን ይገባል። ማንም ሰው ይሴ ቅድም እንዳለው ሊታመም ሊቸገር ይገባል። ነገር ግን በየትኛውም ሁኔታ ውስጥ ሰው ሲያልፍ ከጎኑ ልንቆም ይገባል። የማንንም ሀዘን አንፈልግም፣ የማንንም ውድቀት አንፈልግም፣ የማንንም ለቅሶ አንፈልግም። ከዚች ከትንሽ እህታችን ምስር ጋር ከጎንሽ አለን ብለን የምንችለውን 500 ይሁን 100 ይሁን 1000 ይሁን 10000 ይሁን የምንችለውን እግዚአብሔር ከሰጠን ላይ እውነት ጌታ ሰጥቶን ጤና ሰጥቶን እድሜ ሰጥቶን ነው እያገኘን ያለ ነው። ካገኘነው ላይ ለዚች እህታችን ደግሞ ዛሬ በስጦታ መልክ አለንልሽ ልንላት ይገባል። እያደረጋችሁ ላላችሁት ነገር ሁላችሁም ጌታ ኢየሱስ ዘመናችሁን ይባርክ፣ ቤታችሁን ይባርክ፣ ትዳራችሁን ይባርክ። እግዚአብሔር ባወጣችሁት ልክ ሳይሆን ባላሰባችሁት ልክ እግዚአብሔር ቤታችሁን ይባርክ። ስለዚህ እየሰጣችሁ ኮፒ ሊንክም እያደረጋችሁ እዚህ ውስጥ ያላችሁ ሰዎች በጣም ድንቅ ናችሁ። እውነት በጣም ብዙ ኮፒ ሊንክ እየተደረገ ነው ያለው። ሞር እናደርጋለን። ጊዜያችንን ብንፈጅም ሌሊቱም ሊያልቅ ይችላል። ነገር ግን ለእህታችን የሚገባውን ነገር እናደርጋለን። እናንተም አብራችሁን ተሳተፉ። ተባረኩ። እንወዳችኋለን በብዙ። ዮስዬ ተባረክ። በዚሁ አጋጣሚ በጣም አብረዋት የሚያገለግሉ ወጣት ዘማሪዎች፣ አምልኮ መሪዎች በጣም አፕሪሼት ላደርጋቸው እወዳለሁ። እኔ ከነሱ የቀጠለውን ነው ወደዚህ ይዤ የመጣሁት እንጂ በጣም ባላቸው አቅም ብር እያሰባሰቡ አብረዋት በሚያስፈልጋት ነገር ለመቆም በጣም ብዙ ሲደክሙ ነው ያገኘኋቸው። አሁን ከዘማሪዎች ውስጥ ገና አሁን ነው ገስት ውስጥ ያስገባሁት፣ በምኒን አስገብቻለሁ። በጣም ብዙ ዘማሪዎች፣ ሴት ዘማሪዎች እነ መክሊት፣ እንዲሁም ደግሞ ብዙ ወጣት ወንድ ዘማሪዎችም ያላቸውን ብር ሁሉ እያሰባሰቡ ሲያግዟት አብሮነታቸውን ሲያሳዩ በጣም በሚያስቀና መንገድ ሲረባረቡ ነበር እና በዚሁ አጋጣሚ ላይቭ ውስጥ እየገባችሁ ያላችሁ አምልኮ መሪዎች፣ ዘማሪዎች ካላችሁ እየገባችሁ ፍቅራችሁን ለእሷ ያላችሁን ስሜት እንድትገልጹ እወዳለሁኝ። በምኒ ዌልካም፣ ትንሽ ነገር ተናገር እና እኛ ወደ አገልግሎታችን እንቀጥላለን። ዘማሪዎችንም ጋብዝልን እና በዚሁ አጋጣሚ አክብሮታቸው ፍቅራችሁን አብሮነታችሁን እንድታሳዩ ያስፈልጋል ብዬ አስባለሁ። አርላኪ እውነት ነው። አንዴ ግን ይሳቅዬ፣ በጣም ከይቅርታ ጋር አፕዴት ላድርጋችሁ ብዬ ነው። ገንዘብ መስጠት ፈልጋችሁ ካሻፕ ዜል የፈለጋችሁ ሰዎች ያው እህታችን ጽጉ አለች። ስለዚህ ስልክ ቁጥሯን አስቀምጫለሁ። ስታስገቡ እሷ እዚሁ ስለሆነች አፕዴት ታደርገናለች። በቀደም ለወንድማችን ሬዝ እንዳደረግ ነው ማለት ነው። ዳይሬክት ሲገባ እሷ ታውቃለች፣ ትነግረናለች። ስለዚህ ሁላችሁም
በዚህ ስልክ ቁጥር በካሻፕ በዜል ማስገባት ፈልጋችሁ የጠየቃችሁን ሁሉ በዚህ ማስገባት እንድችሉ ላስታውሳችሁ ብዬ ነው። ይሳቅ ይቀጥል። ተባረክ። ቴንክ ዩ አኪ። ተባረክ። በብኒ ሰላምታና ለታችን ያለን ፍቅር አክብሮት ገልጸህ ወደ ቀጣዩ ደግሞ እንቀጥላለን። ኢትዮን ማይቻለው መሰለ ኢትዮም ከባ እሺ ሲይ እንዴት አላችሁ? እንዴት አመሻችሁላችሁ? እዚህ ያላችሁ እኔ በጣም ደህና ነኝ። በጣም ነው ደስ ያለኝ እንደዚህ አብረን ተሰባስበን አንድ ስንሆን ምናምን በጣም ደስ ይላል። ፍቅራችን ለመግለጽ ለመተባበር እህታችንን ለማገዝ እንዲዚህ ስለተሰባሰብን በጣም ደስ ብሎኛል። እንግዲህ ሁላችንም ወንድሞቼም እህቶቼም እንዳሉት የበኩላችንን በቃ ምን ችለውን ሁሉ እናደርግ ላለው ወዳችኋለሁ። ተባረክ በሚ ቴንክ ዩ ተባረክ። ጆይን አድርጓል እሱን የምንስማው እና ወደ ቀጣይ እንግዶቻችን ደግሞ እንቀጥላለን። ሻሎም እንዴት ናችሁ? መንገድ ላይ ሆኜ ነው የገባሁት። እንዳጋጣሚ ምስር ቤት ነበርኩኝ። አሁን ከዛ ከቤቷ ነው የመጣሁት። እዛ ጠዋት ሄዳለሁ ብላ ወደ ሆስፒታል ቤት ነው ያለችው። እዛ ነበርኩ ያለሁት። አሁን እንደነገረችኝ ከሆነ ትንሽ በቃ መጸለይ ነው። እኔ እና ፕሮፌት ዩኤል ባደገ ሄደን ነበረ ቤቷ። ያው እግዚአብሔር መልካም እንዲያደርግ መጸለይ ነው። እዚህ ደግሞ ላይቭ ላይ ያላችሁ ለሌሎች እንዲደርስ ኮፒ ሊንክ ሼር እንድታደርጉ። ያው በጣም እንወዳት ዘማሪ ናት። በብዙ አብረን አገልግላለች እና ትንሽ ነገሩ አሳሳቢ ስለሆነ እግዚአብሔር መልካም እንዲያደርግ መጸለይ ነው። ወዳችኋለሁ። ተባረኩ። ቴንኪዩ። ሌሎች ዘማሪዎችም ካላችሁ በየመካከሉ እየገባችሁ ለታችን ያላችሁን ፍቅርና አክብሮት አብሮነታችሁን እያሳያችሁ አገልግሎታችን እንቀጥላለን ማለት ነው። በምንም ኢትዮ መታችሁ እና ሌሎችን ሰዎች ደግሞ እንጋብዛለን። ትዙ ኢንቫይት አድርጌሽ ነበረ። ትንሽ ያሉን ሰዎችም ላይቭ ላይ ያሉ ሰዎች ቁጥራቸው እንዲጨምር የአንቺም አብሮ መሆን ስለሚያግዘን ከቻልሽ ሪኩዌስት ብትልኪልኝ ደስ ይለኛል። እሺ፣ አገልግሎታችን እንቀጥላለን። ሁላችንም የተሰባሰብነው በእህታችን ዘማሪት የምስራች አስቸኳይ ርብርብ እና እገዛ በሚያስፈልገው በሚጠይቅ የሕክምና ሁኔታ ምክንያት ነው። ሁላችንም የየበኩላችን አስተዋጽኦ እያደረግን እህታችንን አይዞሽ በርቺ አለንልሽ ካጠገብሽ ነን፣ አገልግሎትሽ እንዲቀጥል አስፈላጊው ሕክምና አድርገሽ በምስጋና ከኛ ጋር እንድትሆኚ እንጠብቃለን፣ እናምናለን፣ ተስፋ እናደርጋለን በማለት ከሁሉ በላይ በእግዚአብሔር በአምላካችን ላይ ባለን እምነት በጸሎት በጣም አግሬሲቭ በሆነ ጸሎት ጥብቅ ጸሎት በእግዚአብሔር ፊት እንድናደርግ በጣም ላበረታታችሁ እወዳለሁ። የፈለገ ገንዘብ ቢኖር እውቀት ቢኖር የህክምና እድሉ ቢኖር ፈዋሻችን እግዚአብሔር ነው። የሚፈውስ የታመነ አምላክ እግዚአብሔር አለን። የሐኪሞችንም እውቀት በመጠቀም በገንዘቡም በእድሉም በሁሉም ውስጥ እግዚአብሔር ይቆጣጠር የእህታችንን የውስጥ የውጭ ሰውነቷን እንዲቆጣጠር ልቧን እንዲያበረታ መንፈስ ቅዱስ በእምነት ልቧን እንዲያጸናልን እንድንጸልይ በጣም በጣም አደራ ልላችሁ እወዳለሁ። በመቀጠል ደግሞ ከመቶ ብር ጀምሮ ገንዘባችን ፍቅራችንን ያሳያል። ገንዘባችን ያግዛታል፣ ያስፈልጋታል። 1,000 ብርም 2,000 ብርም 5,000 10,000 ከዚያ በላይ በኢትዮጵያ ንግድ ባንክ ከላይ የምታዩት የእህታችን የምስራች ስሞን የንግድ ባንክ አካውንት ነው። የምትልኩትን አማውንት እዚች ጋ ኮመንት ላይ ብታስቀምጡልን ቴንኪዩ ለማለት እናንተን ደግሞ አፕሪሼት ለማድረግም ያግዘናል ማለት ነው። የላካችሁትን ገንዘብ ደረሰኙን ለዮሲ ከላይ ኢንቦክስ እንድታደርጉለት እንድትልኩለት ይሁን። በመቀጠል ደግሞ እህታችን ጸጊ በመካከላችን አለች።
ጊዜዋን መስዋዕት አድርጋ ከዚህ አገልግሎት ጎን ለመቆም ከኛ ጋር አለች። ካሻፕ ዜል ለማድረግ ከሀገር ውጭ ያላችሁ ወገኖች የእህታችን ስልክ ቁጥር አለ፣ +1 24533 1111 በእህታችን ስልክ ቁጥር ደግሞ እናስገባለን ማለት ነው። በመካከላችን በደንብ ይህንን ህብረት እየመራ እያገዘ ያለ ደግሞ ወንድማችን አኬ አለ። አኬ ደግሞ ቀጣዩን ጥቂት ደቂቃ ደግሞ እንዲመራ ለሱ እድል እሰጣለሁ። ይሳቂ መናገር የፈለኩት ዶክተር ሻውል አለ ቪወርስ ላይ እያየሁት ነው ያለው፣ ደውዬለታለሁ። ምናልባት አልተመቸውም መሰለኝ አልመለሰልኝም። ሼርም አድርጌልሃለሁ። ሶ እያየህን ከሆነ ጻፍልንና ስለ ጎፈንድሚውም ያለውን ነገር ብናሳውቅ መልካም ነው። ቪወርስ ላይ አይቼዋለሁ ዶክተርን። አንድ አፍታ ብትገባ ደስታችን ነው። የምትችል ከሆነ ጎፈንድሚውን በፍጥነት ተከፍቶ ይሂድ። ምናልባት ያልቻልክበትም ነገር ካለ ሌላ አማራጮችን መጠቀም እንድንችል አሳውቀን። ጌታ ኢየሱስ አብዝቶ ይባርክ። ጌታ ኢየሱስ ይባርካችሁ ሁላችሁንም። በዚህ እየተረባረባችሁ ያላችሁ እንቅልፋችሁ ስትሰው በእግዚአብሔር ፊት መልእክት አለው፣ ዋጋ አለው እና ምን ሆና ነው የሚሉ ሰዎች ብዙ ስላሉ ትንሽ ኤክስኪዩቲቭ ሰመሪ ነገር ልስራ። ይሳቅዬ እህታችን ዘማሪት የምስራች፣ እንደምታውቁት ዘማሪት የምስራች ስምኦን በጣም እየተባረክንባቸው ካሉ ወጣት ዘማሪዎች መካከል ናት። ስለዚህ እህታችን በጣም እጅግ በጣም ነው በጠና የታመመችው፣ ከምነግራችሁ በላይ ማለት ነው። በጣም በጠና ታማለች። ላብራቶሪ ሪፖርቶቹ አንዳንዶቹ ደርሰዋል፣ አንዳንዶቹ ግን ውጪ ሀገር ሄደው ነው መሰራት ያለባቸው። ለምን? በሳምባዋ አካባቢ ላይ የተፈጠረ ነገር አለ። ጨጓራ አካባቢ ላይ የእባጭ ምልክት ስላለ፣ እባጭ ሲኖር ደግሞ ታውቃላችሁ የባዮፕሲ ቴስት ይደረጋል። እሱ ወደ ውጪ ተልኮ ነው የሚደረገው፣ ፔትስካን የሚባለው። ባዮፕሲ እንኳን እዚሁ ይሰራል፣ ግን ፔትስካን የሚባለው እዚህ የለም። ስለዚህ ጥንቅቅ ያለ ነገር ይዘን ልናሳውቃችሁ ይገባል ብለን ስላመን ነው በዝርዝር ያልነገርናችሁ። ከዛ ውጭ ደግሞ የእህታችንንም ልብ መጠበቅ አለብን። ሁሉ ነገር በአደባባይ አይወራም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው እናንተ እንደ ክርስቲያን ስትሰጡ በልግስና ስጡ። ለእግዚአብሔር እንደምታደርጉ ነገርን ሁሉ በትጋት አድርጉ። ብድራታችሁን የሚከፍላችሁ ደግሞ ራሱ እግዚአብሔር ነው፣ ሌላ ማንም አይደለም። እና ምንድን ነው ያለው ስትሉ ግን በጣም ከባድ ኬዝ ነው ማለት። ከባድ የምንላቸውን በሽታዎች እናውቃለን። በጣም ከባድ የሆነ ኬዝ ነው ያለው። ሪፖርቱ ደርሶናል፣ ግማሹ የተወሰነው ይቀራል። ሙሉ ሲደርሰን የምናስታውቃችሁ ይሆናል። ሚዲያ ላይ የምናወጣው ነገር በጣም ጥንቃቄ የሚፈልግ ክሊር ከት የሚፈልግ ነገር ነው። ለዛ ነው በጣም እንዳስተዋይ ሰው ረጋ ብለን ነገሮችን እየነገርናችሁ ያለ ነው። ግን በጠና ታማለች እህታችን። በትንሹ ሕክምናው ለመጀመር ብቻ እንኳን 3,000,000 ብር ነው የሚያስፈልጋት፣ ኮስት ኤስቲሜሽኑ ማለት ነው። ይሳቅዬ ባንኮክም ጠይቆ ነበር የተለያየ አይተን፣ መነሻ ህንድም ላይ መነሻ ቢያንስ 3,000,000 ይፈልጋል። ያ ማለት አስቡት፣ በጣም ብዙ ብር ነው የሚፈልገው ከዚህ በኋላ እና ጌታ ኢየሱስ አብዝቶ ይባርካችሁ። በዚህ ያላችሁ 163 ሰዎች ሳሮን ስለሺ እግዚአብሔር ይባርክ፣ ሼር አድርጉልኝ እስቲ አንዴ። 11,000 አስገቡ፣ 11,000 አስገቡ፣ ሼሩን 11,000 ሁላችሁም። የይሳቅን እንትን ንኩት፣ ለ60 ሰው መላክ ትችላላችሁ። በደንብ ተጫኑት፣ ለ60 ሰው መላክ ትችላላችሁ። ራይዝ ኤንድ ሻይን። እግዚአብሔር አብዝቶ ይባርክሽ፣ ማብራት ይሁንልሽ እንደ ስምሽ። ተነሺና አብሪ በኢየሱስም እንደ ዲቦራ። እግዚአብሔር ዘመንሽን ይባርክ። ቴንክ ዩ ሶ ማች፣ እንወድሻለን። ለኢዮሲ ለወንድማችን ኢዮሲ ስክሪንሸት አድርገሽ ላኪለት። በዜልና በካሻፕ ቅድም መላክ እንፈልጋለን እያላችሁ የነበራችሁ ሰዎች አሁን ይኸው ስልክ አስቀምጠንላችኋል። እህታችን ጽጉ በዚህ ትገኛለች፣ አፕዴት ታደርገናለች ሲገባ ስለምታየው ማለት ነው።
ጌታ ኢየሱስ አብዝቶ ይባርካችሁ። ስለ በጎነታችሁ፣ ስለ ቅንነታችሁ፣ እንቅልፋችሁን ስለሰዋችሁ፣ ጊዜያችሁን ስለሰዋችሁ። ገንዘብ አቅም ሲያጣ እግዚአብሔር ለእናንተና ለቤታችሁ አቅም ይሁን። ብዙ ሰዎች ገንዘብ ይዘው ግን ምንም ነገር ማድረግ የማይችሉበት ሁኔታ ውስጥ ያልፋሉና ወዳጆቼ፣ ጌታ ኢየሱስ ይባርካችሁ። ተሜ እግዚአብሔር ይባርክህ። ደግሞ ወዳጅ ነህ ማለት ነው። አውራኝ በውስጥ የጂንካ ላይ እኛ ፕሮጀክት አለን። ያው ጽጉዬም አንዷ አብሮ ሰራተኛ ናት። እዛ ልጆች አሉን የምናሳድጋቸው። ስለዚህ ትጎበኛቸዋለህ። ሄደህ ጎብኝተ ራሱ መባረክ ትልቅ ነገር ስለሆነ እግዚአብሔር ይባርክ። ጌታ ኢየሱስ ይባርካችሁ። እባካችሁ ሼር አድርጉት። 10400 ነው ያለው፣ 11000 ነው ያልኳችሁ። The Lord is my shepherd $200 እግዚአብሔር ዘመንሽን ይባርክ። የኔ ውድ እህት ተባረኪ። የምትችይ ከሆነ ገብተሽ መናገር ትችያለሽ። እግዚአብሔር ዘመንሽን ይባርክ። ገብተሽ መናገር የምትፈልጊና ገንዘቡን መስጠትሽ አንድ ነገር ነው፣ እጅግ ደስ ብሎናል። በቃል ደግሞ ላበረታታ ትፈልጋለሁ የምትይ ከሆነ እንደዛ ይሁን። በካሻፕ ወይም በዜል ከላክሽ አሳውቂን፣ ጽጉ አብዴት ታደርገናለች። ጌታ ኢየሱስ እነ መስኪ ቆይተዋሉ እዚህ ላይ ቁጭ ብለው እነ መስኪም ደግሞ ሲያወሩና ሰማቸው። ተባረክልን አኪ፣ እንወድሃለን በጣም ጌታ ኢየሱስ። እኔም ወድሃለሁ መስኪዬ። ቀጥይ፣ ይቅርታ። ችግር የለም። እንደምን ዋላችሁ? እንደምን አመሻችሁ? አባቴ ብሩካኖች እንዴት ዋልሽ? ሰላም ላንቺ ይሁን። ሰላም ልብሳ። ያ የምታደርጉት በጎ ነገር በእውነት በጣም እግዚአብሔር የሚወደው ነገር ነው እና ጌታ ኢየሱስ ዘመናችሁ ይባርክ። እህታችን ጨርሶ ጌታ ምሯት ለክብሩ የምትቆም ባሪያ ያድርጋት፣ ደግሞም ያደርጋል። እኛ አባት እና እኔም ከጎናችሁ ነኝ። ለጊዜው $100 አስገባለሁ በናሁሙ ወር ደግሞ በኢሳያስ። ይፋ ዘመናችሁ ይባርክ። ሁሌም ከጎናችሁ ነኝ። ዘመንሽ ይባረክ በኢየሱስም። በዘመንሽ ሁሉ የምትሰጪው አትጪ። እግዚአብሔር ቅጥር ይሁንሽ፣ ጋሻ ዋሻ መሸሸጊያ ይሁንሽ። በጣም የሚገርማችሁ አንድ ነገር ልበል እንደው በዚሁ መሃል፣ ባለፈው ቱርክ ላይ ታስታውሳላችሁ፣ ያው ናቹራል ዲዛስተሮች ሲመጡ እንደዚህ የአውሎ ንፋስ፣ መሬት መንቀጥቀጥ ምናምን ታውቃላችሁ፣ በጣም ይገለጣል። ብዙ ጊዜ እንደዚ አይነት ነገር እንሰማለን። እና ቱርክ ላይ ካስታወሳችሁ በጣም የገረመኝ አንድ ባለሀብት ሰው ነበር። እና ያ ባለሀብት ሰው አከራዩን ኪራይ ትንሽ የሚጨምረው ስላጣ አባሮት ነበር፣ ከቤት አባሮት። ትንሽዬ ብር እኮ ነው ያጣው። እና አከራዩ ቱርካዊ ከቤት ያባረዋል ተከራዩን። በንጋታው የሚገርማችሁ አከራዩና ተከራዩ በመሬት መንቀጥቀጥ ቤቱ ፈርሶ አንድ ድንኳን ውስጥ አብረው በሰሃን በአንድ ሰሃን ይበሉ ነበር። ዓለም እንደዚህ ነው ወዳጆቼ። በጣም ባለሀብት የነበረው አከራይ ቱርካዊ ትላንትና ትንሽ ብር አልጨመርክም ብለው ያባረረው ሰው በንጋታው ካባረረው ተከራይ ጋር የሆነች ድንኳን ውስጥ ተቀምጦ የሚቆርስበት ዘመን ነው ወዳጆች። ያላችሁ ነገር አያስመካም፣ የሚመካ በእግዚአብሔር ይመካ ነው የሚለው አይደል? ለአብርሃም እግዚአብሔር እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። እንግሊዝኛው ነው አይ አም ዩ ሪዋርድ አብርሃም፣ እኔ ራሴ ዋጋህ ነኝ አብርሃም። እግዚአብሔር ዋጋው የሆነ ሰው እንዴት የታደለ ነው ወዳጆቼ። ስዊዝ ባንክ ያስቀመጣችሁት ገንዘብ አያስተማምናችሁም። እግዚአብሔር ብቻ ነው መመኪያ፣ እግዚአብሔር ብቻ ነው ልብ የሚጣልበት ወዳጆቼ። ስለዚህ እድል ነው እየሰጠናችሁ ያለ ነው። በዚህ ያላችሁ 130 የምትደርሱ ሰዎች በጣም ሼር አድርጉ። በጌታ ፍቅር ልለምናችሁ፣ ሼር አድርጉ። በቃ ሼር ማድረግ ራሱ መባረክ ነው እና ዋጋችሁ እግዚአብሔር እንዲሆን አትፈልጉ? ዋጋችሁ እግዚአብሔር ይሁን። በቃ አይ አም ዩ ሪዋርድ አብርሃም ያለው እግዚአብሔር እኔ ለአንተ ዋጋህ ነኝ ሲል ከዛ በላይ ምን አለ? ዋጋችንን ስለምናቅ እኮ ነው። በበጉ ዙፋን ፊት አንድ ቀን ስለምንቆም እኮ ነው
ሁላችንም በዚህ ምን ተጋው ለጌታ እንደምናደርግ እባካችሁ ወዳችኋለሁ ሁላችሁም ሼር አድርጉ 10900 ደርሷል እና ሳድቀው 12000 ሚድረስ ቶሎ በሉ እባካችሁ በደንብ ተስፍሽ እግዚአብሔር ይባርክ እግዚአብሔር ዘመን ይህን ይባርክ ወንድማችን ተስፋ ከታች ኮሜንት ያደረገ ነው ታውቃላችሁ በሰሞኑ ዱርዬዎች ጥቃት አድርሰውበት ነበር ከኋላ በመኪና መተውት እሱም ራሱ በብዙ አይነት ትግል ውስጥ ሆኖ ግን አሁን ልካለው ይላል እግዚአብሔር ዘመንህን ይባርክ አያችሁ በጎነት የልብ ጉዳይ ነው የብር ጉዳይ አይደለም የልብ ጉዳይ ነው እሺ ምን ክሌም እንደተደረገበት አላቅም አኬ ላይ አኬ አንድ ነገሮች አስተካክሎ እንደገና ጆይን ያደርገና ቫዮሌሽን ክሌም ነው ያሳየኝ እኔ ጋር ሁላችሁም ኮፒ ሊንክ አድርጉ ስቲል እንደዚህ አይነት በጎ ተግባር የተከናወነ ባለበት ማጋጣሚ እጅግ በጣም ብዙ ጉዳዮች ሊገጥሙን ይችላሉ የሰው ፎቶ ለረጅም ሰዓት አስቀምጣሃል ከዛ ፐርሰናል የሆነ ነገር እንትን ብለሃል ብሎ ነው ትንሽ አግዶታል ግን ጽይ ይሰማላል እንደዚሁ በፎቶ ይከተላለሁ ማለት ሌሎች ከቻላችሁ ደግሞ ቢዘጋ ይዘጋል እንጂ 52000 ያላችሁ ሰዎች እዛ ፌስቡክ ላይ ተመጣላችሁ እህታችን ብቻ ትዳን እኛ ሌላ ትልን ቢዘጉትም we don't care ተባረክ ይሳቅ ይቀጥል እሺ ቴንክ ዩ በጣም የህታችንን ስልክ ቁጥር ለዘይል የምንጣጣምበትን ስልክ ቁጥር ናሆሜ ጽሁፍ ብቻ አድርገ ብታደርግልን ደስ ይለኛል ወይም ደግሞ ቲጂ ጥሩን አደረግሽው የህታችን ፎቶ ላይ ጨምረሽ አካውንቱንና አይ ቲንክ ብንከፋፈለው ጥሩ ይመስለኛል እታችን ቲጂ አካውንቱን ቁጥር ማድረግ አይፈልግም ፎቶ ችግር የለውም ቁጥር ግን ካለው ይያጣፋል እሺ ስለዚህ በፊደል በሚታይ መንገድ ወደታች ተደርጎ ቢጻፍ ጥሩ ነው 1000 ከዛ ደግሞ እንዴት ነበር እሺ ትዙዬ በጣም ቴንክ ዩ ከስር ያገለግልሽ ስላለሽ ከኛ ጋር ስላለሽ በጣም ነው እናመሰግንሽ እህታችን ትዙ የዚል ቁጥሩን አስቀምጣልናለች ፕላስ 1 240 533 1511 ብላ የእህታችን ጽጌረዳን ስልክ ቁጥር አስቀምጣልናለች ለካሻፕና ለዚል ማለት ነው ከሀገሮች የምትገኙ ቅዱሳን ሁላችሁም የምትችሉትን ሁሉ ያደረጋችሁ የምታስገቡትን አማውንት ከዚህ ከስር ታስቀምጡልናላችሁ እኛም ለመጻፍ እና ለሪፖርት እናንተንም ደግሞ ለማባረክ እንዲያመቸን ማለት ነው ሁላችንም ወደ ስራው እንሂድ ላይቭ ላይ ያሉ ሰዎችን ቁጥር በተቻለ መጠን ለማሳደግ በደንብ ቲክቶክ ላይ ያላችሁ ቲክቶክ ላይ እንቅስቃሴውም ስራውም ያላችሁ ወንድሞች መታችሁ ብታግዙን ደስ ይለናል ዘማሪ ፓኔል በመካከላችን አለ ሰሞኑን የተባረክንበት ካሉ የመድረክ ዘማሪዎች ውስጥ ያንን ጭጋግ ደመናው ነው የሚል በአሉን እንዳለ በእሱ ዘማሬ ነው ያሳለፍነው የታችን የአዲስ ዓለም ዘማሬ ነው በጣም ግሩም አዘማመር አድርጎ ነው ዘምሮት የነበረው ለህታችን ያለን ፍቅር እና አብሮነትን እንድታሳይ ጥቂት ደቂቃ ሰጣለሁ እንዲሁም ሌሎች ዘማሪዎች ካላችሁ ገስት ላይ እንደዚህ እየገባችሁ አብሮነታችሁን እንድታሳዩ ይሁን በኑ ድምጻን እንስማ እሺ ሲይ እንዴት አመሻችሁ ዩሲይ አክሊሉ ሁላችሁም እንዴት ናችሁ ስላያችሁ ደስ ብሎኛል ያው ዛሬ የሚል ለመጠየቅ ወደ ሆስፒታል ሄደን ነበር ያው መሬት ላይ ያለውን ሁኔታ አይተናል ያው የመጀመሪያው ሶሉሽናችን ጸሎት እንዳለ ሆኖ
በብዙ እህታችን መደገፍ እንዳለባት አይተናል። በብዙ አብረናት መቆም እንዳለብን ተረድቻለሁ። እኔና ወንድሞቼ ሄደን ጠይቀናት ነበር እና እዚህ ላይቭ ላይ ያላችሁ በእኔም በኩል በሌሎችም ወንድምና እህቶቼ በኩል የመጣችሁ ሰዎች እንድትሰሙ የምፈልገው እህታችን በጣም የተወደደች እግዚአብሔርን ከኛ ጋር አብራ ስታገለግል የነበረ በጣም ትሁት፣ ቅን፣ ተጫዋች አገልግሎቷን የምትወድ ወደ ተጠራችበት ሁሉ የምትሄድ ትሁት ልጅ ናት። አገልጋይ ደግሞ በረከቱ መልሶ ያው የሚያገለግለው ህዝብ ነው። ይህ ህዝብ ደግሞ ከእህታችን ጎን እንዲቆም ያው ከእኛም ጎን ከፕኔል ጎን ቆሙ እንደማለት ነው። የምስራች ጎን መቆም ማለት ከፕኔል ጎን መቆም ነው። እኔን የምትወዱ ይስዬን የምትወዱ ዮሲና ሆሜን አክሊሉን ሁላችንን የምትወዱ ሰዎች ከኛ ጎን ቁሙ። እግዚአብሔር እንዲረዳ እንጸልዩልን። ገንዘብ ያላችሁ ሰዎች ገንዘባችሁን ስጡን እንድንረዳት። በትንሹ እንግዲህ ቅድም አኪ ማብራሪያ ሲሰጥ እንደሰማችሁት ከፍ ያለ የገንዘብ መጠን በትንሹ ያስፈልጋል። የሰማይ አምላክ እንዲፈውሳት እንጸልያለን። ፈውስ ከእግዚአብሔር ስለሆነ የሰማይ አምላክ እንዲፈውሳት እንጸልያለን። እንደገናም ደግሞ ያለንን ገንዘብ ለእህታችን በማድረግ ሰፖርት እንድናደርጋት የፍቅር ጥሬን አቀርባለሁ። ከዛ በተረፈ ሰዎች እንዲገቡ ኮፒ ሊንክ ሼር እንድታደርጉ የጌታ ፍቅር ጥሪ ማስተላለፍ ፈልጋለሁ። የዚህን ፕሮግራም ከጅምሩ ደግሞ እኛም እንድንሰማ ነገሮች ወደዚህ እንዲመጡ ይህንን እድል ስለሰጠን ከእግዚአብሔር በታች እዚህ ጋር ለሚሰራው ስራ አስቀድሞ እንግዲህ ነገሮችን ሲያደርግ ከሰማሁት ከወንድማችን ከይስሐቅ እንደሆነ እና እግዚአብሔር አብዝቶ እንዲባርክ ይስይ እግዚአብሔር አብዝቶ አገልግሎትን ያንተ ሚኒስትሪ እንዲባርክ ጸልያለሁ። በጣም ነው እንኳን እግዚአብሔር ለእኛ ጀነር አንተ መሀል እንድትቀመጥ አደረገ። እንኳን የእኛ ታናናሾች ሀሳቢ ነህ እና ይህን ተምሬያለሁ፣ አይቻለሁ። ይስይ ከአንተም ትልቅ ነገር ተምሬያለሁ። እግዚአብሔር ለእኛ ዝቅ ወደ እኛ ክላስ ዝቅ እንዳልክ እግዚአብሔር ደግሞ ለበረከቱ ለባርኩት ወደ አንተ ቤት ዝቅ ብሎ እግዚአብሔር ይምጣል ልወዳለሁ። አባት ተባረከ። በጣም ነው የምናመሰግነው። ምንም አይነት የሚጠቅም ነገር እግዚአብሔር በእኛ ቢያደርግ ሁሉ ከእርሱ በእርሱ ነው የሆነው። ከኛ ምንም የተገኘ ነገር የሆነውም ነገር የለም። ከጌታ በተሰጠ ልብ ነው ትንሽ ለማድረግ የምንሞክረው። ዶክተር ሻወል በጣም የምንወድህ ወንድማችን፣ በእንደዚህ አይነትም የብዙዎችን እገዛ በሚጠይቅ ጉዳይ ፊተኛ ሆነ የምታግዘን በመካከላችን ስላለህ ደስ ብሎኛል። ይሄ ጉዳይ ከገጠመን ጊዜ ጀምሮ እሱንም በውስጥ መስመር እያማከርኩት እያወራሁት ነበር። በዙሪያው ካሉ ሰዎችም ጋር ያለውን ሁኔታ እየተመካከረ ሪፖርት እያቀረበልን እየጸለይንም አብሮንም የቆየ ወንድማችን ነው። ስላየን እዚህ ቦታ ላይ ደስ ብሎናል። ሰላምታም ከአንተ የምንቀበል የምትለንንም ነገር ትንሽ እንስማ። እሺ። ተባረኩ ወገኖች በሙሉ። ሶሪ አክዬ፣ ስራ ላይ ስለሆንኩ ማንሳት አልቻልኩም። ያ ትንሽ ከበድ ያለ ነው። በሰውኛ ትንሽ ከበድ ያለ ነገር ነው። እንግዲህ እንደተባለው ሌላውን ዝርዝሩን ነገር በጊዜው በምን ያህል መጠን መነገር አለበት የሚለውን ተወያይቶ እሱን እናሳውቃለን። ግን በአጠቃላይ እህታችን ትልቅ እርዳታ ያስፈልጋታል እና እርዳታው ደግሞ የሚያስፈልጋት በጣም በፍጥነት ነው። በጣም በፍጥነት መደረግ ያለበትን ነገር ሁሉ ማድረግ አለብን እና አሁን ለሁላችሁም የምናገረው ነገር እንደዚህ አይነት ነገር ፒክ የሚያደርገው በአንድ ጊዜ አይደለም። አሁን ሰዎች ጥያቄ ይጠይቃሉ፣ ምን ሆናችሁ ነው፣ እንዴት ሆናችሁ ነው፣ እንደዚህ አይነት ጥያቄዎች ስለሚኖሩ ረጅም ማራቶን ነው።
እሱን እናደርጋለን። ሰዎች በብዛት መስማት አለባቸው። አገር ውስጥ ያለውንም እንዳትንቁ። አንዳንድ ሽብር አንድ ሺህ ሰው አንዳንድ ሽብር ቢሰበሰብ ምን ያህል እንደሚሆን ታውቃላችሁ። አንድ ሽብር አንድ ሺህ ሰው ቢሰበሰብ 1,000,000 ብር ነው የሚሆነው። ስለዚህ 10,000 ሰው በዛ መጠን ቢሰበሰብ በዛው መጠን እንግዲህ ይሆናል ማለት ነው፣ 10,000,000 ይሆናል። እና ኢትዮጵያ ውስጥ ያለውን ጉልበት እንዳትንቁ። እዚህ ያለውን እንግዲህ እህታችን ጸጉ የጀመረችው ነገር በጣም ጌታ ኢየሱስ ይባርክሽ፣ ቀላል አይደለም። ቻሌንጁ ትልቅ ነገር ነው። እኔ ጎፈንድሚውን ኤኒ ሰው ወይ ጸጉም ከቻለች እኔ እንትኑን ቴክኒካል አስፔክቱን ማድረግ ይችላሉ። ኦልሬዲ ገና ያልተላለፈ ገንዘብ አለ እኔ ጋ። አንድ እህታችን ባለፈው የኩላሊት ንቅለ ተከላ የሚደረግላት እህት ሰብስበን እስካሁን አላስገባንላትም። ምክንያቱም የእሷ እንትን ስላላለቀ አዲሽናል ታይሮይድ ግላንድ ጋር የተያያዘ የቀራት ነገር ስላለ እባክህ ገንዘቡን እዛው አስቀምጥልኝና ወደ ህንድ በሄድ ነው የሚሻለው ኢትዮጵያ እንዳይመጣብኝ ስላለች ገንዘብ አለ። ግን ቴክኒካል በሆነ ነገር ጽሁፉንም መጻፍ የሚያስፈልገውን ነገር ማዘጋጀት፣ እዛ ኮሚቴ ውስጥ ደግሞ ፈንድሬዚንግ ቲም አለ። እዛ ቲም ውስጥም ደግሞ አባል መሆን ይችላሉ። ግን አንድ ሰው ወይ በጸጉ በአንቺም ከተከፈተ በጋራ አካውንቱን መክፈት እንችላለን። በጋራ ሁለት ሶስት ሰዎች ሆነ፣ ግን አንድ ሰው በኃላፊነት ያንን ቢወስድ፣ ሌላ ሰው ደግሞ እሷ ላይ ካሻፕና ዜል ስላለ እንወያይ እና አንድ ሌላ ሰው ካለ ቴክኒካል አስፔክቱን እዛም ደግሞ ለታማኝነት እኔም መሆን ይችላለሁ። ሁለት ሶስት ሰዎች እናደርግና አኬንም ወንድማችን ይሳቅንም አድርገን አንድ አራት ሰው በአንድነት በጋራ ውሳኔውን ሲሆን ስንወስንም በአንድነት በጋራ ማድረግ እንችላለን። ማራቶን ነው እንግዲህ ስናደርግ፣ ተስፋ እንደሌላቸው ሰዎች አናድርግ። ነገሩ ከባድ ነው። እህታችን ደግሞ በጣም ወጣት ከመሆኗ የተነሳ ወጣት ስትሆኑ እንደዚህ አይነት ነገር ከባድ ነው፣ ኖርማሊ ከባድ ነው። ያው ሰውነታችን ሪፕሮዳክቲቭ እንትኑ ሀይ ስለሆነ ከሱ ጋር የተያያዙ ነገሮች አሉት እና ተስፋ ግን እንዳንቆርጥ። እኛ ክርስቲያኖች ገንዘብ ስንሰበስብ እያለቀስን ብቻ አይደለም፣ እየዘመርንም ትዝታዎችን እያወራን እግዚአብሔር መልካምነቱን እያወጅን እና በቃ ዝማሬ እየተዘመረ ሳቅዬ ዝማሬ ዘምራለሁ። ለዚህ ዝማሬ ስዘምር በአስር ደቂቃ ውስጥ ማን ነው ይህንን ከቨር የሚያደርግ እያልን ሆፕፉል የሆነ ሚሴጅ ነው ኢየሱስን እያወጅን፣ በእሷ ላይ የፈውስን ኃይል እያወጅን፣ ዘላለምን እያወጅን፣ ህይወት እያወጅን ገንዘብ እንሰበስባለን። እኔ በተቻለ መጠን የራሴንም አስተዋጽኦ አደርጋለሁ። ሰዎችም ራሳችን እኔና ባለቤቴ ሰዎችም ደግሞ እንዲያደርጉ እናስተባብራለን። ግን ጎፈንድሚው በጣም ቶሎ መከፈት አለበት። ጎፈንድሚ በጣም ፓወርፉል ነው። ከምናስባቸው ሰዎች በላይ ሰዎች ስለሚያገኝ ጎፈንድሚውን እናደርጋለን። ወገኖች ጌታ ኢየሱስ ይባርካችሁ። 20 ብር 20 ዶላር ቢሆን 50 ዶላር ቢሆን 100 ዶላር ቢሆን እችን እህታችንን በቃ ከጎኗ አንቁ። ይሄ ብሌሲንግ ነው፣ በቃ ብሌሲንግ ነው። ዛሬ እኛ እንረዳለን። በቃ መባረካችሁ ማትረዱ ሁኑ፣ በቃ ማትረዱ ሁኑ፣ ማትጠይቁ ሁኑ፣ ሁልጊዜ የምትሰጡ ሁኑ እና ቻሌንጅ ይጀመራል። እኔ ትንሽ ወደ ፋይፍ አካባቢ እገባለሁ። አሁን ስራ ላይ ስለሆንኩ ነው። እዚህ ከአንድ ሰዓት በኋላ እገባለሁ እና ቻሌንጅ እናደርጋለን። ይምጡ ሌሎችም። ይሳቅዬ ሰዎችን ኢንቫይት አድርጓቸው፣ ፓስተሮችን፣ አገልጋዮችን። እናንተ ስትፈለጉ ትሄዱ የለ? እናንተ ኮንፈረንስ ሲኖር እኮ ያለ እናንተ አይሆንም አይደል? ያለ ዘማሪዎች አይሆንም። አሁን ደግሞ እነሱ ይምጡ፣ ሰዎችን ይምጡ። በቃ ሁሉንም ጥሯቸው፣ ሁሉንም ቻሌንጅ አድርጓቸው። ይምጡ፣ እዚህ ይናገሩ፣ ገንዘብ ሬዝ ይደረግ። 10,000 ጴንጤ የለም አሁን? 10,000 1,000 ብር ያለው 10,000 ጴንጤ አይኖርም ኢትዮጵያ ውስጥ? በቃ ለሆነ ነገር ተብሎ ስንት ሚሊዮን ብር ተሰበሰበ? እኛ እንዴት ነው ይህንን ነገር ማድረግ የማንችለው? እኔ ቻሌንጅ የማደርገው 10,000 ጴንጤ የት አለ ነው። 10,000 ጴንጤ የት አለ?
ኢትዮጵያ ውስጥ እቺነህት የሰማ በሲ በዚችት ዝማሬ ተባረከል በሷ ብቻ አይደለም በእናንተ በቃ ለእናንተ ተስፋ ነው የምትሆነው እሷ ለካ እግዚአብሔር ቢወደናል ለካ ራሳችንን መሸጥ የለብንም እንድትሉ ነው የሚያደርጋችሁ ስለዚህ 10 ሺህ ፔንቲ ኢትዮጵያ ውስጥ አንድ አንድ ሺህ ብር የሚያወጣ ሚሰጥ 10 ሺህ ብር ባውን ከባድ አይደለም አለ ኢትዮጵያ ውስጥ ይሳቀዬ እኔ ሰውጣ ከኢትዮጵያ 1 ሺህ ብር ብዙ ነበር 1 ሺህ ብር ብዙ ነበር እና ጌታ ይረዳናል በተስፋ ነው የምንሰጠው በተስፋ እንሰጣለን ጎፈንድሚውን በቶሎ እንከፍታለን ይሳቀዬ በውስጥ እንነጋገርና anything እናደርጋለን ከአንድ ሰዓት በኋላ እመጣለሁ እኔ ተባረኩ ወዳጆቻችሁ ባረክልን በጣም ነው እናመሰግናለን አሜን አቺ ይሳቀዬ እኔ ልናገር ታኪ በፊት ልናገር አዎ በደስታ እሺ እሺ ጌታ ኢየሱስ አብዝቶ ይባርካችሁ የለገሳችሁ ያላችሁ ከዚህ መልካም አገልግሎት ጎን ልትቆሙ የወደዳችሁ ጌታ ኢየሱስ አብዝቶ ይባርካችሁ ሻውልዬ ተባረክልኝ ምታረገው ለጊዜ ምታረገው መልካም ነገር በጣም ልቤን ይነካውና ጌታ ኢየሱስ አሁንም አብዝቶ አብዝቶ ይባርክ አሁን የገባ በረከት ተምተም $30 ኤደን ደገፋ $50 እና እኔ ጽጌሬዳ $300 አባረክልን በጣም አድርጋለሁኝ ይቀጥላል ምክንያቱም እግዚአብሔር አንድ ነገር ላልሁኝ ባርኮናል እግዚአብሔር ያልባረከው ሰው የለም ሁላችንም እግዚአብሔር ባርኮናል እና ውስጣችን እንዳለው ስንሰጥ እግዚአብሔር በይበልጥ ሲሰጥ አይቻለሁኝ እኔ መስከረኝ እኔና ቤቴ መስከረን እግዚአብሔር ሲባርከን አይተናል እንካ በንካ ሳይሆን ግን በቃ እየዘነው ለነሄድ አይደለም እግዚአብሔር ይባርከን እቺኛው ፓርት እዛ ደሞ ይሄዳል ብለን አናሻገረው ወደዛ የሚሻገር ነገር እግዚአብሔር አልሰጠንም እዚህ ምን ተጠቀምበት ነገር ነው ለኔ ሲሰጠኝ እኔ ብቻ እንድጠቀምበት አይደለም ሁላችንም እንድንጠቀምበት ነው ላኪ ሲሰጠው አኪ ብቻ እንድንጠቀምበት ነው ሁላችንም እንድንጠቀምበት ነውና እንደውም እናተርፍበታለን ላችኋለሁ ጌታ ደግሞ ይረዳና ሁላችንም እጃችንን እንዘርጋ ተባረኩልኝ ተባረኩልኝ በጣም ነው እናመሰግነሽ ለኛ ሞገስ ነሽ እንደዚህ አብሮ እንደተሽራሱ ልክ ስራ ነው የሚሰራው በጣም ነው እናመሰግነሽ አኪ ወይ ይሳቅዬ ይሄ $100 አስገብቻለሁ ያለቻለሽ እንዴ ምናልባት $100 አስገብቻለሁ ቼክ አርጉልኝ ያለች ኖሩት እሺ አጉልኝ ቼክ አርጉልኝ አም ሶሪ ራስቼ ነው አልጠየኩት እኔም ልጠይቅ ነበር አንድ ሰው $100 ያለ ሰው ነበር ለነበረ አልገባም እኔ ጋር ላፕቶፕ ከፍቼ ባንክ ውስጥ ነው ያለውትኝ አልገባም ሁለት ሰው ነው የገባው ከኔ ጋር 3ኛ ሰው ማለት ነው አው መዝሙር $200 አሁን አስገባለሁ ብላለች መዝሙር አይታችሁ ከሆነ ከስር ጊፍት ልስጥ ወይ ያለች ነበር ጊፍት አትስጡ እዚህ ላይ ጊፍት አትስጡ ይልቅ በገንዘብ አርጊው ብያት ነበር $200 ሰጣለች መዝሙር የምትገርም ይሳቀየን ፎሎ አርጊው አንተ ማርጋት ይሳቀው አንተ ብሩክ ሰው በዚህ ያላችሁ ሁሉ አርጉ የተሰጠች ሴት ናት በቃ ማለት እኔ ልገልጸው አልችልም ሰው ላይ ቢግባ የሰጦታ ዝናብ ነው መታዘምበው ሺስ ብለስድ በጣምና ዛሬ ግን ዝናቡን በብር ቀይሪው ስላልኳት $200 አርጓለች እግዚአብሔር ዘመንሽ ይባርክልን ወይ ያስፈልጋል ወንድማችን ጊፍት ምንም አሁን ገብና በካሻፕን ሰበስባለን አንተንም ቢባርኩ ደስታችን ነው እዚ ነዮሲን ሁሉንም ይባርኩ የኔ አባት አሁን የህታችን ጉዳይን ገብጋቢ ነው ይሳቀዬ ጌታ ኢየሱስ ይባርክ አንተ ወርቅ ልብ ነው ያለ አይ ኖ ዘ አላገኘውትም ግን መስሎኝ እዚህ ጋር ይሳቀዬ እሱ ጉድ አይዲያ ነው እንግዲህ አንድ ቀን ቤት ከፍተና ያቺ ነገር እናጋገርበታለን እግዚአብሔር ይባርካችሁ አድርጋችሁልኛል እኔ በቃ እንዳረጋችሁልኝ ነው ምቆጥረው አሁን ጽጉ ልታስቀይስ ስለሆነ ነው ዘመንሽ ይባረካልኝ በእውነት እምትሰጪው አትጪ በቃ ችግር የለም በቃ ይሳቅ ያደራ ፎሎ አድርጌ ያለው በቃ ፖስት እንጨርሳለን ዝም በለው እሱ
አይ አሁን ልባርክ እኔ ስለ እህቴ ጌታ ኢየሱስ ይባርካችሁ በእውነት ዘመናችሁ ይባርክ ጽጉዬ ባይዘዌ እንትን ላይ የሚሰራ ሰው በጣም የሚፈራው ነገር ይህንን ነውና አትዋጉኝ ጌታ ይባርካችሁ ጽጉዬ ጌታ ኢየሱስ ዘመንሽን ይባርክ ቤትሽን ይባርክ ያንቺና ያንቺ የሆነ ሁሉ ይባረክ አሜን ዶክተርዬ እመም አይንካዬ ትልቅ በረከት እኮ በቃ የምትሰጪው አትጪ ጽጉ ኢዝ ጀነረስ በጣም እንደዚህ አይነት ሰዎች ለቤተ ክርስቲያን ስጦታ ናቸው በጣም ስጦታ ናቸው በዝማሬ ቅድም ደግሞ ኢቤስ ላይ ያየውሽ ነበር አይገርምም ፓስተር አንፍሪው አሊጋዝ ሰብከው ከዛ ያንን እናንተን ወርሺፕ ቲም እየመራሽ ፍለፊት ጌጠኛ ልብስ ቻገረኛ ልብስ ለብሰሽ ክብር ለኢየሱስ እንደዛ እንዳሸበሸብሽ እንደዘመርሽ ስለ ንጉሱ ዘመንሽ በቤቱ ይለቅ ተፈልገሽ አትታጪ በኢየሱስ ኢየሩሳሌምን ያከበደ ጌታ በኢየሱስ ብዙ ውያን ቅጥያ ያላቸው የሉም ኬጣውያን ፈርዛውያን አሞናውያን የሉም አሁን ግን በኢየሱስ በዙሪያሽ ባሉ ሁሉ ያክብድሽ እግዚአብሔር ቢዝነሳችሁ ይባረክ አሁን ዩ አር ብለስድ በኢየሱስ በቃ ተባረኪ በጣም በጣም በቃ አባርክሻለሁ ከልቤ ዘመንሽ ይባረክ ቴንክ ዩ ሶ ማች ስለዚህ በዜል አካውንት ምጽፉ ሰዎች ካላችሁ በጽፉ ደስ ይለኝ ናሆም ሚሞሪ ስሚል የጽጉን ስልክ ዜል ላይ ጽፉ አልከታች የዜል ደጋግማችሁ ጻፉ ካሻፒቻላል በእንትንም መስጠት የምትፈልጉ ደግሞ በፔፓል ነው የምፈልገው የምትሉ ሰዎች ፔፓል አካውንትም እናስቀምጥላችኋለን አይ ቲንክ ጽጉዬ ያላት አይመስለኝም ግን ማዘጋጀት እንችላለን ችግር የለም እግዚአብሔር ዘመናችሁን ይባርክ በእውነት ምሰጡት አትጡ እኔ እንዲህ ልባርካችሁ ዛሬ በጌታ በኢየሱስ ስም በዚህ ያላችሁ 177 ሰዎች እህቴን እያያችሁ ነው እዚህ ጋር ፎቶዋን በዝማሪዎቿ ታውቋታላችሁ ቅድም ተኝታ ያለውን አድርገናል እንደዚህ በቅርበት ስታዩት ሞር ታውቋታላችሁ ብዬ ነው እንደዚህ ያደረግኩት እህታችን የምስራች በጣም የተወደደች ወጣት ዘማሪ ናት እኔ አብሬያት የማገልገልም እድል አግኝቻለሁ ብዙ ጊዜ ተገልግያለሁ በአገልግሎቷ የምትገርም እህት ናት መልካም መንፈስ ያላት እህት ናት እና እባካችሁ ወዳጆቼ የተገለገላችሁ በትጋት እንትን እንድትሉ በጌታ ፍቅር እጠይቃለሁ ሚዩት ማድረግ የነበረብኝ ነገር ስለነበር ነው በመሀል ስታክ ያደረኩት ጌታ ኢየሱስ አብዝቶ ይባርካችሁ ይሳቅዬ ግን እንደው የሚገርም በዚህ መሀል ጥሩ እኮ ነው የሚዘምሩ ዘማሪዎች ካሉ ገብተው ስለ እሷ ይናገሩና አንድ ዝማሪ በእግዚአብሔር ፊት ይዘምሩ የሚችሉ ሰዎች እንደዛ ሲሆን ሞር ብዙ ሰዎች ይሰበሰባሉ ሲሰበሰቡ ደግሞ እህታችንን እንዲደግፉ እንነግራቸዋለን ማለት ነው እንደዛ ቢሆን ደስታዬ ነው ምን ይመስላል ይሳቅ ቆንጆ ሀሳብ እስከዛውን አንድ ዝማሬ ትንሽ ይሳቅዬ ቆይ እንትኑ ከሚዘምሩ እስኪገቡ ድረስ እኛ ትንሽ እንትን እንለዋለን ጃል ፊራ የምትሉን ሰዎች ፊራዬ እንግዲህ ይመጣል እኔ ስልኩም አለኝ ባለፈው የሚገርም ይሳቅዬ ፊራን ታውቃለህ ጃል ፊራ ማለት በጣም የተወደደ ወንድም ነው ይሳቅዬ ማለት ማወቅ አለብህ አንተ ከብዙ አገልጋዮች ጎን የሚቆም ነው ባለፈው ራሱ እንደ ድንገት ገብተን አንዲት በጣም ምስኪን ሴት የዶሮ መግዣ ልስጥ ብሎ ገብቶ 1.3 ሚሊዮን ነው የሰጣት ይሄ ነው ኢየሱስ ለሳይሉም ይሳቅዬ 1.3 ሚሊዮን በቃ ኑሮ ሽቀር ብሎ ማለት እንደዚህ አይነት በቃ እግዚአብሔር ማይነጥፍ ምንጭ የሚነድልላቸው ሰዎች ያስፈልጉናል የእውነት ደግሞ ጌታን የሚወድ ጌታን የሚፈራ እናቱ በጣም በጉልበት የሚሄዱ የጸሎት ሰው ናቸውና ፊራዬ ከቻለ ጆይን ያደርገናል እስቲ ላኩለት ሼር አድርጉለት ምናልባት በዚህ ያላችሁ ሼር አድርጉለት እኔም ልክለታለሁ በስልኩ ልክለታለሁ ጌታ ኢየሱስ ዘመናችሁን ይባርክ
አንድ ነገር ልናገር እንደው እንደ መልእክት የሚዘምር አንድ ሰው ይሳቅ ኢየሱስ ያዘጋጅ ጽጉዬ ቀጥይማ ጽጉዬ ሪፖርት አላት አይ እሺ አሁንም ደግሜ የምናገር ሁለት ሰዎች ስም ተነግሯል ባንክ አልገባም ቼክ ያርጉ አላዛር የሚባል $10 አስገብቷል አላዛር $10 አስገብቷል ጌታ ኢየሱስ አብሳው ተባርካችሁ ተባረኩልኝ ቀጥል ግን አኪዬ እንዴ ነሳቅን የመሰለ ዘማሪ ባለበት አሁን ዘማሪ ብለህ እኔን ስጠራራቱ አታነካከኝ ተው አሁን ይሄ ልጅ እንዲያዝንብኝ ነው አይ እንዴ ይሳቅዬ እኮ ሰንበት ትምህርት ቤት ሲማር አይደል እንዴ እናንተ መድረክ ላይ እንዴ ጽጉዬ እንዴ ልናገር እንዴ ታይ እንጂ 35ኛ አመታቸው ሊያከብሩ ነው ይሳቅዬ እንዴ አረ ተው በጌታ በቅርቡ እናቀብራለን ብላችሁ 35ኛ አመት አሁን ይሳቅዬ እንዴ ይሳቅዬ ገና እኮ ገና ኢየሱስ ጌታ ነው በጣም ነው የምናከብረው አይ ነው የልጅ አባት ነው ይሳቅ የብዙ ደሙ ቅን ነው ቅንቅንነት የለበትም ማንንም ቢሳካለት አልፎት ቢሄድ ምንም የማይከፋው ሰው ነው እንደዚህ አይነት ሰዎች እልፍ ይሁኑልን ሁላችሁም የተባረካችሁ ናችሁ እንደው አንድ ነገር ግን ልበል እንደው በዚህ አጋጣሚ አንድ ነገር ልበል ዝማሪ እንደው የሚዘምር ናሆም ይያለ በቃ እንዘምራለን ጌታ ፍቅሩ የሚችል ከሆነ ናሆም ይታቃላችሁ በገና ሲደረድር መንፈስም ሰውም ይመጣል እና ጥሩ ነው ክብር ለኢየሱስ ይሁን ባለፈው አንድ ነገር ገባኝ የሚገርመው ሌባው ሊሰርቅ ሊገል ሊያጠፋ እንጂ ስለምንም አይመጣም እኔ ግን ህይወት እንዲሆንላችሁ ደግሞም እንዲበዛላችሁ መጣው የሚለውን ቃል ሳነብ ገረመኝ አንድ ነገር ሌባው ወዳጆቼ ሊሰርቅ ነው የሚመጣው ልንገራችሁ ገንዘብ ያላችሁ አሁን ሚሊየነር የሆናችሁ ቢሊየነር የሆናችሁ ስሙኝ ሌባው ሲመጣ የሚገርመው ይሳቅዬ ስካይ ስካፐር የሆነ ሰማይ ጠቀስ ፎቅ እንዲሰሩ ያደርጋቸዋል በጣም ተገርመው ዋው ይላሉ ሰይጣን እኮ ነው የሚያደርገው ከዛስ ሊያስመርቁት 3 ቀን ሲቀራቸው ነፍሳቸውን ነው የሚሰርቀው አይገርም ሊያስመርቁት 3 ቀን ሲቀር ነፍሳቸውን ይሰርቃል ሌባው ሰራው ብለው የሆነ ቦታ ደረስኩ ብለው ልክ ሆነ ሲሉ ወዲያው ማለት ምግብ ይሰጣቸዋል ቡፌ ሙሉ ብዙ አይነት ሼፍ 8 ሼፍ ይኖራቸዋል ያዩታል እንጂ ግን አይበሉትም ሌባ አይደለ ታዲያ ሌባው ሊሰርቅ ነው የሚመጣው ሊገል ነው የሚመጣው ጌታ ኢየሱስ ሲሰጥ ግን ትንሿ ነገር እረፍት ናት መባዶ ምድር እረፍት ነው ኢየሱስ ስሙ ይባረክ ለብዙዎች በረከት ያረጋቸዋልና በእውነት ትምክታችሁ ጌታ የሆነ መመኪያችሁ ጌታ የሆነ ልባችሁ ጌታ ላይ የጣላችሁ እንዴት የተባረካችሁ ናችሁ ከምንም በላይ እግዚአብሔር አለልኝ የምትሉ ስለዚህ እግዚአብሔር ዘመናችሁን ይባርክ እስቲ አመስግኑ አንዳንዴ በመስጠት ሰው እኮ ያመሰግናል በመስጠት ያመሰግናልና እንደ አሁን እየሰጣችሁ አመስግኑ ከሰጠኝ ላይ እሰጣለሁ ያላችሁ አመስግኑ እስቲ እኔ ይሄንን ያህል እሰጣለሁ ያላችሁ አመስግኑ መናገር ማትፈልጉ ደግሞ ወደ ካሻፕ ዜል አካውንት አስገቡ ከታች የንግድ ባንክ አካውንት አለ ያስገባችሁ እንደዛ አድርጉ እህታችን በጠና ታማለች የቲክታክ ሰዎች ስለምንለዋወጥ አፕዴት ላርጋችሁ እህታችን የምስራች እዚህ ጋር በፎቶ ምታዩት በጣም የተወደደች ወጣት ዘማሪ ናት በጠና ታማለች እጅግ በጣም በጠና ታማለች ከባድ የሆነ ነገር ነው ስፍራው ያልታወቀ እባጭ ተፈጥሯል ከዛ ደግሞ ለመተንፈስ ጭምር እየተቸገረች ነው ያለችው ጨጓራው አከባቢ የተሰራጨ ነገር አለ ከዛ እንደዚህ ብለን ማልነግራችሁ የምርመራው ውጤቱ ተጠናቆ እስኪመጣ መናገር ስለማይፈቅድልን ነው የሚዲያ ኤቲክሱ ስለዚህ ይገባችኋል ባዮፕሲ ምርመራ አለ ሶ በደም እየጸለያችሁላት ስጡ ወዳጆቼ አሁን ስጡ እግዚአብሔር ይባርካችሁ ቤታችሁን ይባርክ ጤናችሁን ይባርክ ልጆቻችሁን ይባርክ ከክፉ ነገር ይጠብቃችሁ ቅጥር ይሁናችሁ ተባረኩ ይሳቅዬ ወደ ዝማሪ በነይ ጥሩ ይመስልኝ እኔ አባ
Okay, right.
ጊዜ አፌ ተናገርኩትን ባንደበቴም ያሰማሁትን ቃሌ ይኸው ፈጽማለሁ ለአንተ ስለቴ ባንደበቴም ያሰማሁትን ቃሌ ይኸው ፈጽማለሁ ለአንተ ስለቴ ስለቴን ሁልጊዜ እፈጽማለሁ ለስምህ ዘላለም የኔ ጌታ እዘምራለሁ ስለቴን ሁልጊዜ እፈጽማለሁ ለስምህ ዘላለም የኔ ጌታ እዘምራለሁ። ወዳችኋለሁ። እንግዲህ በየመሃሉ ትንሽ እንደዚህ እያዜምን አገልግሎታችንን ሞቅ ደመቅ አድርገን ይዘን እንቀጥላለን ማለት ነው። አኬ አዳዲስ እንግዶች ካሉ እኛም እንወዳሃለን ይሳቅዬ። አንተ በረከታችን ስፋ፣ እግዚአብሔር ዳርቻህን ያስፋ፣ አገልግሎት ይስፋ። እዚህ ያላችሁ መቶ ምናምን ሰዎች አብራችሁት ቁሙ፣ ጸልዩለት። በቃ ይሳቅ ዛው ጊፍት በጣም ነው የምንወድህ በእውነት ማለት ነው። አንተ በረከት ነህ እና እኔ ሁልጊዜ ይሳቅዬን ሳየው ስለ ቅንነት ነው የማስበው። በጎ ማድረጋችሁን ግን እየቀጠላችሁ እናንተ እኛ ስናወራ ይኸው አካውንቱ እዚህ ጋር ቀጥሉ። ትንሽ ትልቅ ሳትሉ ከእህታችን ጎን መቆማችሁን በትጋት አሳዩ። ይሳቅዬን ሳስበው ሁልጊዜ ቅንነት ነው የማስበው። እኔ ነግረዋለሁ ቅንነት ማለት ቅንነት በቃ ምንም ሌላ እንትን የለበትም። ምንም አይነት ግራቀኝ አይደል፣ ቅንነት። ክብር ለኢየሱስ ይሁን። መጽሐፍ ቅኖችን ቅንነታቸው ትመራቸዋለች ይላል፣ ጠማሞችን ወስላትነታቸው ታጠፋቸዋለች ይላል። ክብር ለእግዚአብሔር ይሁን። ቅኖችን ቅንነታቸው ነው የሚመራቸው፣ ጠማሞችን ደግሞ ወስላትነታቸው ያጠፋቸዋል። በፊት ቅንነት ተገኝቶብኛልና ደግሞም አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ ይላል ዳንኤል። ዳንኤል ኢየሱስ ጌታ ነው። ያህዌ ያህ ሻፌት ይላሉ። የዳንኤል ስም ሲተረጎም ያህዌ ያህ ሻፌት ማለት እግዚአብሔር ዳኛዬ ነው ማለት ነው። እና እግዚአብሔር ዳኛው የሆነለት ሰው እንዴት የተባረከ ነው! ለቅኖች ደግሞ እግዚአብሔር ዳኛ ነው። እንቅልፍ ይነሳል፣ ያገላብጣል፣ ይቆምላቸዋል፣ ይፈርድላቸዋል በጽድቅ። ክብር ለኢየሱስ ይሁን። እና በብዙ አይነት ቶክስ በብዙ አይነት ታውቃላችሁ፣ እኛ ሀገር ሌሎች ሀገራት እንደ ኢሳቅያ አይነት ሚኒስትሪ ያላቸው ትልልቅ ወርሺፕ ሚኒስትሪ ያላቸው አገልጋዮች ከታች የሚጸልይላቸው ብዙ ሰው አለ። 2000 ሰው አለ። ጽጉያውን ናይጄሪያ ፕሮፌት ቲቪ ጆሹዋ ምናምን በህይወት በነበረ ሌሎችም ሲያገለግሉ ከስር 2000 ሰው ይጸልይላቸዋል ኢሳቅዬ። እዚህ ግን 2000 ዱላ እየወረደብህ ነው ማለት። የጌታ ጸጋ የኃይሉ ችሎት። ክብር ለኢየሱስ ይሁንና በእውነት ግን ቅኖች በቃ እግዚአብሔር በመካከሏ ነውና አትታወክም ይላል። አይገርምም? እግዚአብሔርም ፈጥኖ ያድናታል ይላል። ይሁንልሽ ጽጉዬ ይሄ ቃል በቃ እግዚአብሔር በመካከሏ ነው፣ አትናወጥም፣ እግዚአብሔርም ፈጥኖ። ክብር ለኢየሱስ ይሁንና ይሳቅዬ ዩ አር አወር ብለሲንግ፣ እንወዳሃለን በጣም። ግን እንደው ጥፊ ራሱ ይላሉ አበው ይደገማል። አንተ ደግሞ ለጌታ ክብር ነው የምዘምረው። ዘማሪ ከላይ ወደ ላይ ነው ወገኖቼ፣
የሚገመግም አካልም ይል አያስፈልገውም ታቃላችሁ። ስብከታውን ሄርመነቲክስ እና ሆሞሌቲክስ የተማረ ሰው ስናፈታትና ስነ ስብከት ብሎ ቶፒካል ብሎ ኮንቴክስቹዋል እና ኤክስፖዚተሪ ፕሪቺንግ ብሎ ገላጭ ምናምን ብሎ ይፈትናል። ዝማሬ ግን ከላይ ነው የሚመጣው፣ ላንተ አይደለም የሚዘምረው፣ ወደ ላይ ነው የሚያርገው ወዳጅ። ስለዚህ ትቼለታለው ነገርን ብለህ ምንም አልተዋችሁልኝም ሊል ይችላል እግዚአብሔር። እሱ ነው የሚመዝነው። ስሙ ይባረክ። ሶ ዩ አር ብለስድ ኢሳቅዬ። በቃ ቁመና ያምራል፣ ልብህ ውብ ነው። ወዳሃለሁ ወንድሜ፣ ዘመኔ ይባረክ። አንተ ዘምር፣ ክብር ለኢየሱስ። ድገመን ይሳቅዬ። ከመዘመሩ በፊት ልናገር፣ ሰላምዬ በገንዘብ ላስገባ የዜል ቁጥር የለኝም ያልሽው ጽጌሬዳ ትኩ የሚለው የሚጽፉበት በእሱ አስገቢ። አንዲት ልጅ ደግሞ ቁጥር የጎደለ ቁጥር አለ እያለች ነው። ቼክ አርጉ ፕሊስ። የትኛውን ቁጥር እንደሆነ ንገሪን። የኢትዮጵያውን አካውንት ነው ወይስ የዜል የሚገባበትን? እሱን ንገሪና እናስተካክልልሽ። ተባረኩልኝ። እንኳን ደህና መጣሽ። አላየውሽም ነበር እንጂ ከመጣሽ እኮ የሆነ ነገር አለ። ስለዚህ ጌታ ይባርክሽ። ስብከት ስለመገመገሚ በዛውም ግን የሆነ ነገር ትያለሽ። እግዚአብሔር ዘመንሽን ይባርክ። በጣም የምንወዳት እህታችን ናት ስምርዬ። ያ ኦኬ፣ ቁጥር አይደለም የጎደለ ቁጥር አለ። ኦኬ፣ ጻፍ ውስጥ ደግማችሁ። ምናልባት አንዴ ላድርግልሽ ስምርዬ፣ አንዴ ስክሪንሸት ታደርጊዋለሽ። አደርግልሻለሁ። አይ አንተ እሱን ከምታደርግ ለምን የነገርናት አትጽፍም? አንተ እሱን ከምታደርግና ከሚዘጋብህ አንዴ ላድርግላት። አዎ አያጠፋኝም፣ አይዞሽ። እግዚአብሔር ሲል ብነጠቅም መለሳለሁ። እሺ፣ እስከዛው ቶሎ ብለሽ ስክሪንሾት፣ ቶሎ ብለሽ ስክሪንሾት፣ ስክሪንሾት፣ የተወደዳችሁ ስክሪንሾት። ድምፅ መቀነሻዋን ትይዙና የፓወሩን ስትደርቡበት ይሳቅዬ አኬ ተባረክልኝ። እወዳችኋለሁ። ልቀይረው። እኔ የመካከሉ አብሯት የሚያገለግሉ የተወደዱ ዘማሪ ወጣት ልጆች እንደዚህ ሳይ እያስገባው ለእሷ ያለውን መውደድም ፍቅርም አብሮነትም እየገለጹ እንዲወጡ አደርጋለሁኝ። ያፉ የተወደደ ዘማሪ ነው። በቅርብ አዲስ አልበም ለቋል። ማርሴል ነው የሚያገለግለው። የምትለን ነገር ካለ እንስማና። ናሆሜ ጊታር አዘጋጅ ብያለሁ። ያ የሆነ ጊታር መቃኘት ይኖርብሃል። ያፉ ሰላምታና ሀሳብ ይዙዬ ሰላም ናችሁ ወይ? አኬዣ ሁላችሁም በዚህ ያላችሁ በጣም ደስ ብሎኛል ስላየኋችሁ። በጣም ነው ማከብራችሁ መወዳችሁ። አኬ ኢሴ ይህን ቻሌንጅ ደግሞ በዚህ ፕላትፎርም እንዲህ እየተንቀሳቀሳችሁ ስላለ ሁሌም ስለ መልካም ልባችሁ ጌታ ኢየሱስ ይባርካችሁ። ኢሴ ማንም የሚቀድመው የለም በዚህ በመልካምነት በወንድምነት በህይወት የተገለጠ እኔ እንኳን ማቀው ወንድምነት ነው ያለውና ሁሌም ስለ እሱ ሳስብ ደስ ይለኛል። እና እንደው ቢቻል ቢበዙ የይሳቅ አይነት ደስ ይላል። እና ምስርዬንም አብሬያት የማገልገል ድል አግኝቻለሁ። በጣም የተባረከች ሚገርም ድምፅ ያላት ሚገርም መንፈስ ያለባት ብዙ ጊዜ ተባረክ ያለው አብሬያትም አገልግያለሁ። እና ኢሴ ነው መጀመሪያ ቪዲዮ ፖስት አድርጎ ያየሁት እና ይህን ቻሌንጅ በደንብ ማድረግ እንዳለብን ከራሴን የጀመርኩት ወዲያው ነው ሪያክት ያደረኩት እና ሁሉም ሰው ቢቀላቀል ይህንን ነገር አሁን እንደዚህ እናንተ ውጭ የምትኖሩ ሰዎች በዜል ኦንላይን በሆነ ሜተድ እንደምታደርጉ ሁሉ ደግሞ ይሄ ቻሌንጅ ፌስቡክ ላይም ሼር ቢደረግ ሰዎች ያላቸውን ነገር ሼር እያደርጉ ቅድም ይሴ ፎቶ አውርድ ብለኝ ነበር። ፎቶ አያስፈልግም እያለኝ ነበር አሁን። እና ቻሌንጁ የምር እንዲሆን ሰው ባለው ነገር ቢቆርስ ልክ እንደተባለው ከአንድ ሺህም ሁለት ሺህም ሶስት ሺህም ብር ሲሰበሰብ አንዱ ጠጠር ራይት ታይም ሲመጣ ነው ቤቱን ቢውልድ የሚያደርገው። እና አንድ የተቀመጠ ጎል አለ፣ ያ እንዲሳካ
ሁሉም ሰው ያለውን ነገር ትንሽ ነው ሳይል አብረን ብንቆም ብንያዝ አንዱ ያገልግሎት ትርፊህ ስለሆነ ሌላ ሁሉ ነገር ተተናው ምን ሄደው ጉዳይ ስለሆነ ነውና ድጋሚ ለጌታ እንድትሰምር ራይት ታይም ነውና ይሄ ነገር በደንብ ደሞ ቢቀጥል ቻሌንጅ ነገም ከነጎዳ ወዳጆቻችንን ያስተባበረ ይሄ ነገር በደንብ ደሞ ቢተጋበት ከጌታ ጋር ፍሬያማ ነው ይያስባለሁ። እግዚአብሔር ደሞ እንደማያሳፍረን በጣም ነው ማምነው። እንደምትድን መልሳ ጨምራ እንደምትዘምር በጣም ጌታዬን አምነዋለሁ። እናንተ ደሞ ስለምታደርጉት መልካምነት ሁሉ ጌታ ኢየሱስ ይባርካችሁ። ይሄ ልባችሁ አይወሰድ። አኪ ወዳለው በጣም ጥጂ እዚያላችሁ ነሆሜ የተባረከ ሁሌ ነው መባረከበት ሲዘምር በጣም ነው ወደው በጣም ታለንትድ ልጅ ነው። ሁላችሁንም አከብራለሁ ወዳችኋለሁ አለው። ይሳቅየ ድምጽ አይሰማም ወንድሜ ከንድተሃል መስለኝ ከንድተህ ነው ስልኩ ወዳለው በጣም ሌሎች ዘማሪዎችን ኢንቫይት አድርግልን ከስር ሼር ያደረካከዘን እስከምትችለው እስኪደክ መድረስ ካለ ድረስ እኛ ጌታ ረርቶን እንደምናነጋ እምነታሉ ወደዋላ እንመለስም ተኮፍ ተኮፍ አርገን አንመለስም ስቀጥቁ ድረስ ነው ጌታ በረዳ መጣል ምን ሄደው ድምጽ ይሰማል ይሰማላው ይሳቄ እንደው በዚሁ አጋጣሚ አንድ ነገር ሲለበልና ዘማሪ መስራችን ለመጀመሪያ ጊዜ በዩቲዩብ የተለቀቀ መዝሙር ያየው ጊዜ እኔ በጣም ብዙ ያው እንግዲህ አዳዲስ ዘማሪዎች ሲነሱ በጣም ደስታለሁ አምናለሁ። ምንም ምርጫ የሌለው ጉዳይ በጣም ብዙ ቀዳሚ ዘማሪዎች ለተተኪ ዘማሪዎች ስፍራ ለቀቁም አለቀቁም እውቅና ሰጡም አልሰጡም እጅግ ከፍ ባለ ድምጽ እጅግ በልዩ ጸጋ በልዩ አቅም የሚመጡ ዘማሪዎች እንዳሉ ማመን አስፈልጊ ነው። በጣም ማመን አስፈልጊ ነው። ለማመን አዳዲሱን ትውልድ ለመቀበል የሚደረግ ጥረት አለ። ብዙ ስም ይወጣላቸዋል። ብዙ ነቀፌታ ብዙ እነሱን የሚያሳንስ ነገሮች ይኖራሉና እኔ እደነቀባቸዋለሁ አደንቃቸዋለሁ በጣም ጌታን አመሰግናለሁ ስለነሱ። ዘርዬ ዌልካም ዘርሽ በትገባ ዘርሽን አስገባለን አኪዬ ብዙ በጌታ ጸጋ በካቡዲዝም ማርያም ለቆ አገልግሎት በጣም ብዙ ልጆችን እግዚአብሔር ሰጥቶናልና ልጆች ሰብስቤ ያለችኝን ትንሽ ነገር ለማካፈል ሰሞከር የግድ መሸምገል ማርጀት እንደማይጠበቅብኝ ይህንን ለማድረግ አስቤ ነው። ለእኔ እክል የሆነ ነገር እክል እንዳይሆነባቸው እኔ በወደኩበት እንዳይወድቁ እኔ በሳትኩት እንዳይስቱ ለእኔ ችግር የሆነ ለእነሱ ችግር እንዳይሆን መንገድ ቢያጥርላቸው ነገር ቢቀልላቸው ደስታዬ ስለሆነ ብቻና ብቻ እንጂ ከማንም የተለየው ለማሆን ያደረኩት ከማንም የተለየ ማንነት ስላለኝ ያደረኩት የሆንኩት ነገር የለምና የምስራችን አገልግሎት ለመጀመሪያ ጊዜ ያየው ጊዜ ቁጭ አሄድ አይመጣ ድምጿ ያስቴር አበበን ነበር የሚመስለውና ሼር አደረኩት። ግን እግዚአብሔር አስቴር አበበን የመድገም መቅደ ያለው አይመስለኝም አንቺ ውስጥ ያለውን ጸጋ ነው እግዚአብሔር የሚፈልገው ብዬ ፖስት አድርጌ ካንዳንድ ነው ቶሎ ቢያጠፋውት ምን አስቴር አበበ ለምን ሺ ጊዜ ለምን ድምጿ አይመሳሰልም ለምን ሺ አስቴር አበባት ኖርም ብዬ ይችልጅ በቃ ሰበርኳት ብዬ በጣም አዝኜ ቶሎ ቢያጠፋውትና አግኝቻት ፍቅሬንም ለሷ ያለኝን አፕሪሼሽን እስክገልጽ ድረስ በጣም ቸኩል ነበርና ጌታ አደረ ሰጥቶኝ ብዙ አብረን አገለገልን። በጣም በብዙ ኢንካሬጅ ላደረጋት ሞክሬያለሁ። እጅግ በጣም የሚገርም አቅም ያላት ልጅ ነች። ድምጿ በጣም ያስደንቀኛል። ሰውነቷ ቀጥናት ትንሽነቷና የድምጿ ግዝፈት እኔ በጣም እንደዚህ አይነት ድምጽ እኔ አይቻላቅም። የሚገርም አቅም ያላት ልጅ ነችና
ሁላችንም እግዚአብሔር የሰጠን እድል አለ። አፕሪሼት የምንደራረግበት የምንቀባበልበት የምንዋደድበት ፍቅራችንን በተግባር የምናሳይበት እግዚአብሔር እድል ለእያንዳንዳችን ሰጥቶን በቆም ይያለን ማለት ነው። እና አይገባኝ ምን አይነት ክፉ መንፈስ በጣም ብዙ ዘማሪዎችን እንዳገኘን እርስ በርስ የሚያጠማመድ አንዱ ያንዱ መንገድ የሚዘጋበት አንዱ ባንዱ ህይወትና እድሎች ውስጥ አልቃ የገባ ነገር የሚያበለሻሽበት አንዱ ያንዱን ውድቀትና ኪሳራ የሚመኝበት የሚናፍቅበት ጉድጓዱን የሚቆፍርበት ምን አይነት መልካም ያልሆኑ አካዋኖች እንዳሉ ከእናንተ በላይ እኛ ቦታው ላይ አገልግሎቱ ላይ ያለን ሰዎች ምስክር ነን። እና መዋደድ ቀላል ነው፣ ከጌታ የተቀበልነው ፍቅር እጅግ ብዙ ነው። እኔ አንድ ወንድሜን ያለ ምክንያት ለመውደድ ያለ ምክንያት የተወደድኩበትን መወደድ ብቻ ነው ማሰብ የሚጠበቅብኝ። የማይገባኝን ፍቅር ከጌታ አግኝቻለሁ። የማይገባኝን ታላቅ ፍቅር ከኢየሱስ ነፍስን እስከ መስጠት ድረስ ፍቅር እንዳየ ሰው እንደው በዚሁ አጋጣሚ ትንሽዬ ነገር እንደው ካካፈልኩ ብዬ ነው። አጠገባችሁ ያለውን ሰው ለመውደድ ጊዜው አረፈደም። አጠገባችሁ ያለውን ሰው ፍቅራችሁን በተግባር በህይወት ልታሳዩት ጊዜው አረፈደም። ለእያንዳንዳችን እግዚአብሔር እድል እንደሰጠን አስባለሁ። እህታችንን የምናግዝበት እድል፣ ፍቅራችንን የምናሳየበት እድል ነው በዚህ አጋጣሚ ያገኘ ነው ማለት ነው። እና ለእሷም ነግሬያታለሁ። አሁን ልንረዳሽ አይደል የምንሰባሰብ፣ የሚረዳሽ እግዚአብሔር ነው። የታመነ ነው፣ በጣም የታመነ እግዚአብሔር አባቷ ነው። እኛ ወንድምና እህቶቿ ግን ልናግዛት፣ ፍቅራችንን ለእሷ ልንገልጥ፣ ልናሳይ እድል ነው ያገኘ ነው። እና ነገሬን አላርዝምባችሁ፣ ስራችንን እያከናወንን ወደፊት ትንሽ ላይቭ ላይ ያሉ ሰዎቻችን ቀነስ ብለዋል። ሁላችንም እኩል ሼር እንድናደርግ ታታብ እንድናደርግ ኮፒሊንግ እንድናደርግ ያስፈልጋል። ዘርዬ ዌልካም፣ ድምፅህን እንስማ። ሰላም እንበልህ። አኪ ሀሳብ አለህ? በቅ ስትል ጊዜ እኮ ሀሳብ ካለው የመድኃኒቱ ባህሪ ነው። አክቹዋሊ እንትኑ እንደዚህ ያደርጋል ይመስለኛል። ቢጃማም አሁን የቀየርኩትን 6:20 ከሌሊቱ ጌታ የተመሰገነ ይሁን። ዘርሻዬ ዌልካም፣ ሰላም በለንና የምናመሰግናቸው ሰዎች አሉ። ከዛ ደግሞ አቁመን ሁሉንም ነገር በታብታብ እናሳድገዋለን። ዘርሻዬ የኔ ውድ ወንድም ዛሬ ሳይናገር ኢንባክስ ቼክ አርጊ ስላሉኝ ልውጣና ከተመልሽ ልግባሽ። እሺ እሺ። ምናልባት ኢንባክስ በእንትን ልከውልኝ በቲክታክ ልከውልኝ ከሆነ ኦኬ። እሺ እሺ። ሁላችሁንም ሰላም ብያለሁ። በጣም ሶሪ ስላረፈድኩኝ። ሁላችሁንም ነው የምወዳችሁ። ይሴ አኪ እዚህ ያላችሁ ሁሉ ዮሲ፣ ሁላችሁንም በጣም አከብራችኋለሁ፣ ወዳችኋለሁ። ከሲሴን በዚህ አጋጣሚ በጣም አፕሪሼት ላድርገውና ይሲዬ በጣም ነው የምወድ ማከብረህ። ያው ብዙ ዓመታት ነው የማይቀየር ስፔሻሊ አገልጋዮችን በተመለከተ ወጣት አገልጋዮችን በተመለከተ ቀድመ የምታደርገውን ነገር እጅግ አድርጌ አከብራለሁ። እነዚህ ወጣት ታዳጊ ዘማሪያን በቤተ ክርስቲያን እግዚአብሔር አሁን በረከት አድርጎ የሰጠን ልጆች በብዙ ቴክ ኬር ማድረግ እንዳለብን ብዙ ጊዜ ከኢሴም ጋር እንማከራለን፣ እናወራለን እና በተሻለ መጠን ያንን እናደርጋለን። ጌታም ይረዳናል። ምናልባት እዚህ ጋር ግን አንድ ጠንከር ያለ መልእክት ማስተላለፍ የምፈልገው ምንድን ነው፣ በኢትዮጵያ ቤተክርስቲያን እንግዲህ ምናልባት እንግዲህ አሁን የዘማሪያንና የምንድነው የሶሎ ምናምን የሙዚቀኞች ማህበር አለ አይ ቲንክ እንዳለ እናውቃለን። እንደነዚህ አይነት ስራዎችን እኮ በዋና ስፔሻሊ ዘማሪያንን አስመልክቶ የሚደረጉ ነገሮች ሲፈጠሩ መስራት ያለበት እንደ ተቋም ምክንያቱም እርስ በርስ አስተባብሮ ሊሆን ይችላል ተነጋግሮ ሊሆን ይችላል እና
እንዳለው ይሴ ብዙ ምናቃቸው ራሱን የቻለ ስርስር የሰደዱ ችግሮች ስላሉ ያንን ማድረግ አልተቻለም። ግን ቢሆንም መደረግ ያለበት እንደዚህ አይነት ተቋም ነው እና ይህንን አይነት ነገር እንደ ኮሜንት አድርጌ ማለፍ እፈልጋለሁ። እና ታችን የምስራች ወጣት ልጅ ናት፣ ገና ብዙ ተስፋ አላት፣ ብዙ ታገለግላለች። አሁንም እግዚአብሔር ረዳታል፣ ብዙ ታገለግላለች። እና እቺታችንን እንደዚህ አይነት ነገር ውስጥ ሲመጣ ሁል ጊዜ በማስተባበር ደረጃ፣ ሁል ጊዜ አብሮ በመቆም ደረጃ ከይሴ ጀምሮ በእውነት እነዚህ አይነት ፍቅር ለሚያሳዩን አገልጋዮች በእውነት አመሰግናለሁ። በእውነት ምክንያቱም ብዙ የተቸገሩ ሰዎች በሚያልፉበት በዛ መንገድ ውስጥ የሚያጋጥማቸው ቻለች። አንዳንዶቹ መድረክ ላይ ጸጋቸውን ስንባረክ ነው የምናውቃቸው። ጓዳቸውን አናውቅም፣ የሚበሉትን አናውቅም፣ የሚለብሱትን አናውቅም፣ የህይወታቸውን ስትራግል አናውቅም። ዝማሪያቸውን መጠቀማችንን፣ መድረክ ላይ ያለውን ጸጋቸው መገልገላችንን ነው የምናውቀው። ስለዚህ ልክ እንደዚህ አይነት ነገር አልፎ መጥቶ የወጣቶች ህይወት ስፔሻሊ ደግሞ አሁን የመጡ ወጣቶች የተደራጁ እንኳን የምንላቸው አይደለም ፋይናንሻሊ ምንም እና የጌታን በልብ መነካት እግዚአብሔርን የሚያገለግሉ ወጣቶች ናቸው እና የታችን የምስራች ጉዳይ በጣም ማሳያ ነው አሁን ላለንበት የቤተ ክርስቲያን ሁኔታ። ስለዚህ አብረናት ተረባርበን አብረናት ቆመን ማለት ከኛ የሆነውን ጥግ ድረስ የመሄድ ኃላፊነትም ግዴታም አለብን፣ ደግሞም እናደርገዋለን። የተባረኩ ወንድሞች እህቶች አሉ፣ በጣም በሚገርም ሁኔታ በሚገርም ረብረብ እኛ ጥሩ ካልቸር ገንብተናል። አሁን እኛ የሆነ ሲፈጠር ተደዋውለን የሆነ ነገር መስራት አኬ ይሴ አብዲሻ እንሰባሰብ እና ይሄን ነገር እናድርግ። እኛ ልምድ አለ ባይዘው ብዙ እንደዚህ አይነት ነገር እና እንዲህ ይደረጋል። ጌታም ይረዳናል። ይህን በዚህ አጋጣሚ ማለት ፈልጋለሁ። አኬ ወደ አንተ ልመልሰው። ዘርሽዬ የእኔ ትልቅ ሰው ወንድሜ እግዚአብሔር ይባርክ። አንተ በቃ የነገይቱ ቤተ ክርስቲያን አባቶች እንደማታጣ ማመላከቻው ነህ አንተ። እግዚአብሔር የትንሽ ትልቅ አድርጎሃል። አሁንም ትልቅ ሁንልኝ። እለፍ፣ ከእኔ መቶ ጥፍ ተባረክ፣ ለምልምልኝ፣ ዘመንህ ይባረክ። እግዚአብሔር መልካም አምላክ ነው። ፍቅር ራሱ ዝም ብሎ ማውራት እኮ ደስ ይላል። በቃ እግዚአብሔር ደስ የሚሰኘው በፍቅር ብቻ ነው። ኢየሱስ ክርስቶስ ጌታ ነው። እኛ ነገራችንን ሁሉ በእግዚአብሔር ላይ ጥለን እርፍ ማለት ነው የሚጠበቅብን። አይታችሁ ከሆነ አንድ ወንድም ሲናገር ሰማው፣ ላይፍ ሴቨሮች አይታችኋል። ገብቶ ዋና ሊዋኝ የገባ ሰው ቢሰጥም ብድግ ብለው ገብተው አይዙትም። ባይዘው ተው ተው ይለዋል። ይድከም ይድከም፣ ትንሽ ተንፈራግጦ እጁን ሲለቀው ነው ሄደው የሚይዙት። አያችሁ ማለት እኛ በራሳችን ምንም የምናደርገው ነገር የለንም። ሁሉን ያደረገልን ጌታ ነው። ተንፈራግጠን ብዙ ብለን ብለን እጃችንን ስንለቅ ነው አዳኙ መጥቶ ላይፋችንን ሴቭ ያደረገው። ክብር ለእግዚአብሔር ይሁን። ሲንገር ሃኒ እግዚአብሔር አብዝቶ ይባርክሽ። ተባረኪ እህት ዓለም። መዝሙርዬ አለሽ፣ መዝሙር 20,000 ብር አስገብታለች። ልባርካት እፈልጋለሁ። አንቺ በረከታችን ነሽ እና አንዳንዴ እዚህ ጋር ያሉትን ሁሉ ፎሎ እንድታደርጊ እነሱም እንዲያደርጉሽ እፈልጋለሁ። መዝሙርዬ እየሰማሽን ከሆነ አሜን በይ። ዘመንሽ ይባረክ። በእውነት እግዚአብሔር ይባርክሽ። እዚህ ጋር ጊፍት እንስጥ ስትል በገንዘብ ይሁንልን ብለን ነው እንደዚያ ያደረግነው። ጊፍት የምትሰጡ ሰዎች አሁንም እንዳትሰጡ በገንዘብ ልክ እንደ መዝሙርዬ። መዝሙርዬን እያያችኋት ነው አሜን ያለችውን እህቴን ፎሎ አድርጓት ሁላችሁ፣ ዘርዬም ጭምር። በጎ ነገር ባለበት ሁሉ የምትቆም በቃ የጊፍት ድርቅ አይኖርም። እሷ ከገባች ጽጉዬ ዝም ብሎ የሚዘንበውና እዛ ነው እንዲህ የምትሰራው ሁሉ ላለው ነው። አንዳንዴ ቲክታክ ቻይና ሆነ እንጂ ኦሪጂኑ በጣም የሚገርም ነው። እግዚአብሔር ዘመንሽን ይባርክ። አንቺ ብሩክ ነሽ። ዘመንሽ ይባረክ። በዘመንሽ ሁሉ የምትሰጪው አትጪ፣ የምትሰጪው አትጪ። ኢዮስዬ እየሳቀ ነው። እዛ ምሰራ ነው የምመስለው ጊፍት ስሰጥ። እውነቴን እኮ ነው። ጌታ ያለ ስስት እግዚአብሔር
Your God is not pond. የሆነ ኩሪ አይደለም ያንቺ አምላክ ምንጭ አለው ማይነጥፍ ምንጭ በኢየሱስ ክርስቶስ አንቺን በዘመንሽ ሁሉ ኩሪያቱኝ ወንዝ ሁኚ ፍሰሺ ብዙዎች ይለምልሙ ባንቺ ምክንያት we love you so much ለና በረታታቸው ይገባል ባይዘው ብዙ አስተያየት የሚሰጡ ሰዎች ብር አይሰጡ ይሄ መዳኒቱ ባህሪ ነው ዋጡት በዚች 14 አመት የበጓድራጎት ቆይታ ያወቁት አስተያየት ካበዛ አንድ ሰው አይሰጥም ማለት ይገባኛል ገና ሲያወራ ማለት በቃ አይሰጥም ይሄ ሰው አስተያየት ጽጉዬን ጨምሮ እዚህ ጋር በጣም ነው ጊቨር ጀነረስ የምላቸው ሰዎች ብዙ አያወሩ ጀስት ይሰጣሉ በቃ ማብራሪያ የታሪካዊ ዳራ ምናምን አይሉ ጌታ ኢየሱስ ይባርካችሁ ሶ እምትሰጡ አሁንም ተባረኩ ዘመናችሁ ይባረክ በእውነት የዛሬው መገለጥ ነው ጥሩ ነው ክብር ለኢየሱስ ይሁን ናሆምዬ እርግጠኛ ነኝ ሳሙኤል መጥቷል ይመስለኛል ወንድማችን ሳሚ ሰላም ላንተ ይሁን እንዴት ነህ ሰላም በለን ለእህታችን ያለህን ፍቅር አብሮነት አውራት እስቲ ተባረክ እንዴት ናችሁ? ሄልና ገራ አንድ ጊዜ የቀጣም ሰበር ገባለሁኝ እኔ አንቺ ሰበርግም በኢየሱስ ካሻፕ ዘይላ ነገር ሲገባ አልገባም ገና ግን ገና ነው ኢምባክስ ቼክ አርጊ ያልሽኝ እህቴ ወይንም ወንድሜ ኢምባክስ ቼክ አርጊ ያለው ምንም መልእክት አልገባልኝም አሁንም ድጋሚ ጻፍልኝ ወይም ጻፍልኝና ፎሎ አድርጌ በዛን እናካከራለን ተባረኩልኝ ስንት ገባ ጽጉያ አሁን በአጠቃላይ ስንት ገባ በቅርብ ነው ጀመርነው ዘሉ 350 30 10 ደምሬ ላምጣው ማለት ነው 90 390 ዶላር ማለት በቃ 300 የሰጠችው ጽጉዬ ናት ጌታ ይባርካት ባርኳት 90ውንም የሰጣችሁ ጌታ ኢየሱስ አብዝቶ ይባርካችሁ ወንድሜ ሳሚ እየቀጥል ተባረክ እንዴት ናችሁ ሰላም ብያለሁ ሁላችሁንም ሰላም ይብዛ አሜን እሴ ቀን ቮይስ ሲያረግልኝ አላየውም ነበር ማስተዋቂያውንም እናንተም የለቀቃችሁትን አሁን ከመሸ ነበር ያየሁትና በጣም ነበር የደነገጥኩት ግን ደግሞ ለዚህ ለበጎ ስራም ደሞ ለመተባበር እሴ አይ ቲንክ ከአሁኑ ጋራ በአጋጣሚ ሆኖ ሁለተኛ ጊዜ ነው እንግዲህ እንደዚህ አይነት ጉዳይ ላይ የተገናኘ ነው እኔ ብዙም እንደዚህ አይነት ቦታ ላይ እንዳንተም አኪዬ እንደዘርሽ እንደይሴም ብዙ ፓርቲስፔት አድርጌ አላቅም ግን ከዚህ በፊት አንድ ጊዜ ነው ፓርቲስፔት አድርጌ ማቀው እና ግን ደስ ብሎኛል ለዚህ የበጎ ስራም ደግሞ እድል አግኝተን ይሄ እግዚአብሔርን ማገልገያ ስለሆነ በተለይ አዲስ ኪዳናዊ እውነተኛ አምልኮ አንደኛው አዲስ ኪዳናችንም በያዕቆብ መጽሐፍ ላይ እንደሚል እውነተኛ አምልኮም ነው ይሄና ከተቸገረ ጎን መቆም በመከራ ውስጥ ካለ ሰው ጋር አለው ማለት አንዱ እግዚአብሔር የሚቀበለው መስዋዕት ነውና ሶ እግዚአብሔርን በዚህም ያገለግልን ነው ያስባለው ያገለግላችሁ ነው ያስባለውና እህታችን ላይ በሆነው ነገር እንጸልያለን እንደ አማኝ እንጸልያለን ግን ደግሞ ባለን ነገርም ደግሞ መቆረስም ደግሞ አንዱ ከራሱ ከክርስቶስ የተማርነው ህይወት ስለሆነ እንግዲህ ባለን ነገር ከጎኑ አንቆም ላለው ዛሬ ትንሽ ቸርች አምሽቼ ስለገባው ለቶኛ ነው የገባውትኝ ግን ይሴ እንደነገረኝ ሰሞኑንም ተደጋግሞ እንደሚሰራ ነግሮኛል ሶ በእኔም ቤቴን በመከፍት ጊዜ እንዲሁም ደግሞ በተለያየ ሁኔታዎች እኔም የሚተበቅብኝን ወንድማዊ ኃላፊነት ወጣለው በያስባለው እህታችን ጌታ ኢየሱስ ክርስቶስ ይማርሽ ምህረት ያርግልሽ ደግሞ
በደና ደግሞ ተመለሰሽ እግዚአብሔርን መንግስት መታገለግይበት ጊዜ እንዲመጣልሽ ጸሎቴ ነው። የተወሰነ እንግዲህ ቆያለው ድካም ላይ ስለሆንኩኝ እኔን ብለው እንኳን የሚመጡ ቢያንስ የተወሰኑ ሰዎች እንዲገቡ እንግዲህ እኔ ፎርማሊ የተለመድኩት እዚህ ቦታ ላይ በዲቤት ነው። ዲቤት ብለውም የሚመጡ ቢኖሩ ዛሬ ደግሞ በጎ ስራ ላይ እንዲሳተፍ የተወሰነ ቆያለው። በጣም ነው ደስ የሚለኝ አገልግሎታችሁ የእውነት ይሴንም አኪም ዘርሽም እንደዚህ አይነት ነገር ላይ በተደጋጋሚ እንደሚሳተፍ አውቃለሁ። እንግዲህ ሌሎቻችሁን አለማወቄን ይቅር በሉኝ እናንተ የምትሳተፉ ከሆነ ግን በርቱ፣ ትልቅ ስራ ነው ሁልጊዜ የምትሰሩት እና ስለ እናንተ እግዚአብሔርን እባርካለሁ። ቴንኪዩ ብሩካን ናቸው አኪዬ። ቴንኪዩ ዘመንህ ይባረክ የኔ ወንድም፣ እንወድሃለን። ተባረክ። እንግዲህ ሁላችንም በየፊናችን እንሮጣለን። ቤተሰብም ሀገርም ቤተክርስቲያንም የጨለማ አህጉር የተባለችው አህጉራችን አፍሪካም ተስፋ የሚኖራት ሁላችንም በተሰጠንና በልባችን ባለ ሸክም በዛ አብዝተን ስንተጋ ነው። እግዚአብሔር ዘመናችሁን ይባርክ አብዝቶ። ናሆምዬ ናፍቆኛለን። የረጅም ጊዜ እንደው አይቼውም አላቅም። በቪዲዮ በአካል አገኛለሁ ብዬም አላገኘው ግን በጣም ነው የምወድህ የኔ አባት። እስቲ ከቻልክ በቪዲዮ ብናይህ። ጊታር ይዞ ተደብቆ አይሆንም ብለዋል። ይሳቅዬ የለም እንጂ ጨርሰው መደምደሚያውን ትቼዋለሁ ይሳቅዬ ስለሌለ። ስለዚህ ናሆምዬ የኔ አባት እንዴት ነህ? ሰላም ነው። እግዚአብሔር ይመስገን። እንዴት ነው? ሁሉ ድንቅ ከጌታ የተነሳ። አሜን አሜን። የምትለው ነገር ካለ ስለ እህታችን የምስራች፣ ከዛ ደግሞ ያው ያቺን በገና ትደረድራለህ። ይመጣል ብለናል። እግዚአብሔር ቃሉን ያጸናዋል። ተባረክ። አሜን አሜን። ያው እኔ ብዙም የምለው ነገር የለም። ብዙዎቻችሁ ብዙ ብላችኋል፣ ግን የምስራች በጣም የተወደደች እህት ናት። በአካልም የተለያዩ ጊዜ አግኝቻታለሁኝ እና እጅግ በጣም ምስኪንና ቅን የሆነች እና ደግሞ ሌላውንም የምታበረታታ አይነት ድንቅ ልጅ ናት። ቅድም ሚሴ ሲልም እንደነበረው በጣም ድንቅ የሆነ ድምፅ አላት። ከእሷ ሰውነት የማይጠበቅ አይነት ድምፅ ነው የሚወጣው እና በጣም ሁሌ አቅሟ ያስገርመኛል እና ስሰማ በጣም ነው ያዘንኩት። አይ ቲንክ ከሶስት ቀን በፊት ይሆናል የሰማሁት እና ስሰማ በጣም አዘንኩኝ እና እንደ አንድ ዘማሪም ትንሽ ተሰማኝ። ያው ዘምረው ዘምረው መጨረሻ ላይ እንደዚህ ለራሳቸው የሚሆኑበት እስኪያጡ ድረስ ሲሆን በጣም ይከፋል፣ ውስጥ ይሰብራልና በጣም አዘንኩኝና በቃ ውስጤ የመጣልኝ ነገር ምንድን ነው የሌዊ ርስቱ አምላኩ የሚላለን በቃ ዘማሪ ርስቱ እግዚአብሔር ብቻ ነው ሌላ ነገር አይደለም ብዬ በውስጤ ተሰማኝና እችን ለማለት ያክል ነው እና ወደ ዝማሬ እሄዳለሁ። ተባረኩልኝ። ይሴም በጣም ወደው የተባረከ ወንድሜ ነው። በብዙ ነገር የረዳኝ ያገዘኝ ቲክቶክ ላይ ውር ውር ስለ አግኝቶኝ ነው እና ከዛ ጊዜ ጀምሮ ወንድሜ ሆኖ በብዙ ነገር እያስተካከለኝ እዚህ ድረስ አብረናለን እና በጣም በብዙ ላመሰግነው ወዳለውኝ። ሁላችሁንም ወዳችኋለሁ። ተባረኩልኝ። አሜን። እሺ፣ አንድ አጠር አድርጌ ልዘምር። አይ ጓደኝ ልማዴ ሰው አለሁ
እግዚአብሔር አለ በመንበሩ አይጓደልም ልማዴ እሺ እንግዲህ ሁላችንም አላማችን እያከናወነን ድምፅ ይሰማል። ስጦታዎቻችን እንቀጥላለን ማለት ነው። በዜል በምንድነው ሌላኛው ካሽ ነው የሚባለው? ካሻፕ ካሻፕ
እህታችን ለጽጉ በእሷ ስልክ እያስገባ እንገኛለን። እህታችን ጽጉ ስልክሽን አንድ ጊዜ ምናልባት ያልሰሙ ካሉ እንዲሰጉ ከአንቺ እንስማ። እኔ እንዲያውም እኮ ድምፅ ይሰማል ስል አይሰማም ልል ነበር፣ ምክንያቱም አምልኮውን በዛ ልትቀጥል ነበር እና የዛን ጊዜ ሰምተን ነበር። በኋላ ግን አልተሰማም ልንልህ ነበር። እሺ፣ መጀመሪያ ትዙ ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ። እየጻፍሽ ስለሆነ ኢንፎርሜሽንም ተባረኪ። አሁንም እግዚአብሔር ጸጋውን ያብዛልሽ። እዚህ ጋር ብቻ አይደለም ብዙ ቦታ ይሻለው እና እንደዚህ ስታደርጊ ተባረኪ። ትልቅ አገልግሎት ነው። ለምንሚ ተባረኪ። ከዛም በተረፈ 240 የኔን ቁጥር እየነገርኳችሁ ነው። 240533151511 ዜል በዚህ ያስቀብሉኝ። ጽጌሬዳ ትኩ ነው የሚለው ጽጉ አይደለም፣ ጽጌሬዳ ትኩ ነው የሚለው። ጌታ ኢየሱስ አብዝቶ ይባርካችሁ። ተባርኩ። ይሄ በጣም የከበረ አገልግሎት ነው። ቅዱሳንን ባልን ነገር ስንዘረጋ ለእህታችን ስንደርስ እኛ የእኛን ነገር እግዚአብሔር ይሰራል። እኔም ስንትሽም ስናወራ ነበረ አክሊል ፖስት ያደረግከውን አይተን ትዝ አለችና ወደና ወይ በጣም ድምጿ ራሱ ደስ የሚል እያልን ነበርና ብዙዎቻችን ተባርከንባታል። ለመንግስቱ ስራ ደግሞ የምጠቅመን እህታችን ነች። ስለዚህ ለእህታችን እንድረስላት። አሁን እግዚአብሔር ይመስገን ይሄ ክፉ መንፈስ እየተሰበረ ነው በእኛ መካከል፣ ይሄ ካረፉ በኋላ መዘርጋት። አሁን ግን እያየሁት ነው፣ እየደረስን ነው እህቶቻችን ወንድሞቻችን ጋር። እህታችንም እናስደስታት። የሚገርመው ነገር እሷ ስትድንልን፣ ለእሷ ደርሰን እሷ ስትድንልን ወንጌል ሰበክን ማለት ነው። ወንጌል ሰፋ ማለት ነው። ወንጌልን ተናገርን ማለት ነው። በጎረቤቶቿ፣ በቤተሰቦቿ፣ በዘመዶቿ ሁሉ ወንጌል ይሰበካል እና አዘ ሲም ታይም ኢየሱስን እያስተዋወቅን ነው፣ እያገለገልን ነው ማለት ነው። እና ወገኖች በቃ በምንችለው ትንሽ ትልቅ አንልም፣ ሁሉም ይጠቅማል። እኔ ይቅርታ አድርጉልኝና መንገድ ላይ 10 ሳንቲም እንደዚህ ሳገኝ ወድቃ ሳይ አላልፋትም፣ እውነት አላልፋትም፣ እውነቱ ስነግራችሁ። ምክንያቱም ከሰኩን የሚጀምረው ከዛ ከትንሹ ነው የሚጠራቀመው፣ ከትንሹ ነው። እና ያለንን በቃ እኔ በእውነት አሁን መጨረሻ ላይ የነገርኳችሁ $10 ያስገባ ወንድሜ በቃ ጌታ ኢየሱስ ይባርክ። በእውነት ውስጤ እንዴት እንደተቀመጠ ልነግራችሁ አልችልም። ትልቅ ነገር ነው በቃ ይና ትንሽ ነው ትልቅ ነው አንበል፣ አናቁሙ፣ ይህንን አገልግሎት እንቀጥል። እነሱ ምናልባት ኢትዮጵያ አሁን በጣም መሽቷል፣ እርግጠኛ ነኝ የእንቅልፍ ሰዓታቸውን ሰውተው ነው ሁሉም እዚህ የተቀመጡት። እና በተቻለን መጠን እነሱም በጊዜ አይባልም አክቹዋሊ መሽቷል፣ ግን እነሱም ደስ እንዲላቸው እንዲባረኩ፣ መድከማቸው ካልቀረ፣ እንቅልፋቸውን መሰዋታቸው ካልቀረ እነሱንም ደስ እናሰኛቸው። እነዚህ ወንድሞቻችንን እጆቻችንን እንዘርጋ። ተባረኩልኝ። ሰብስክራይብ ላይክ ሼር ማድረግ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር